እሺ፣ የፕሮግራማችን ተከታታዮች እንደምን ሰንብታችኋል? ዛሬ ይሄ መደበኛ የሐሙስ ፕሮግራም መጽሐፍ ቅዱስ የምናጠናበት ፕሮግራማችን ነው። ላይቭ ስትሪም እንግዲህ በዚህ በተከታታይ የራእይ መጽሐፍን የሰባቷን ቤተ ክርስቲያን ጥናት እያጠናን ያለ ነው። ዛሬ የምናጠናው የጴርጋሞንን ቤተ ክርስቲያን ከወንድሜ አማኑኤል ባታ ጋር እናጠናለን። ይህንን ጥናት መቼስ በጣም ጥልቅ የሆነ ነገር ነው በዚህ ስፍራ የምናነሳውና እንድትከታተሉ እንደገና ደግሞ ሼር እንድታደርጉ አበረታታችኋለሁ እና አንድ ዝማሬ እንዘምርና ከዛ በኋላ ወደ ቀጥታ ወደ ጥናቱ እንገባለን። ፕሊስ ይህንን ፕሮግራም ሼር አድርጉት። ከዛ በአንድ ዝማሬ ጌታን እናመስግንና ወደ ጥናታችን እንሄዳለን ማለት ነው። ባላችሁበት እግዚአብሔር ይባርካችሁ። Thank you.
ስራ ድንቅ ነው አደራረግ ከሰው ልዩ ነው እጅግ ልዩ ነው ጌታ ሆይ ከአእምሮ በላይ ሃሌሉያ ኦ ሃሌሉያ እንጸልያለን እስቲ እግዚአብሔር እንዲያስተምረን እግዚአብሔር ሆይ ስለዚህ አስደናቂ ምሽት ጌታ ሆይ ይሄንን ጊዜ ስለሰጠህን በፊት እንድንሆን ቃልህን እግዚአብሔር ሆይ እንድንነጋገር እንድናጠና እግዚአብሔር ሆይ በቃልህ ውስጥ ያለውን ምስጢር እንድናይ ጌታ ሆይ ይሄንን ጊዜ ስለሰጠህን እናመሰግናለን። ጌታ እግዚአብሔር ሆይ ስለዚህ ስለ ጴርጋሞን ቤተክርስቲያን ስናጠና በዚህ ቤተክርስቲያን ውስጥ እግዚአብሔር ሆይ ያስቀመጥከውን ምስጢር በውስጧ ያለውን ጥበብ እግዚአብሔር ሆይ ከብርታቷ ከድካማ ከተስፋዋ ሁሉ እግዚአብሔር ሆይ እንድንማር በጌታ በኢየሱስ ክርስቶስ ስም እንድትናገረን አቤቱ እግዚአብሔር ሆይ እኛ ላለንበት ዘመን እግዚአብሔር ሆይ በተግባር የምንኖረው እውነት ከውስጡ እንድትናገረን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር ሆይ በየስፍራ ጌታ ሆይ በዚህ ከተማም በዓለም ዙሪያ ጌታ ሆይ ይሄንን እግዚአብሔር ሆይ የመጽሐፍ ቅዱስ ጥናት የሚሰሙ እግዚአብሔር ሆይ እንድታነጹ እንድትናገራቸው ቃል ወደ እነሱ እንዲመጣ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ነው እጸልያለሁ። ጌታ እግዚአብሔር ሆይ ይሄንን ጊዜ ለታመኑ እጆች አሳልፈ ሰጠው የሚጠቅም የሚያንጽ ነገር ብቻ ካንደበታችን እንዲወጣ አቤቱ እግዚአብሔር ሆይ በጸጋ እንድትደግፈን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ጊዜውን ሁሉ ላንተ አሳልፈን ሰጠን። እግዚአብሔር የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ይሄንን ፕሮግራም እየተከታተላችሁ ያላችሁት ወገኖች እንግዲህ ሼር አድርጉት ብዙዎች ጋር እንዲደርስ ሼር እንድታደርጉ በጌታ ፍቅር ለምናችኋለሁ። እስቲ አማን ከመጀመራችን በፊት የክፍሉን አንብበውና ከዛ በኋላ ይሄንን ጥናት እንጀምራለን። በሬቨሌሽን ራእይ ምዕራፍ 2 ከቁጥር 12 እስከ 17 ያለውን ታነብና ከዛ እንወያያለን። ግሩም በጌታችን በኢየሱስ ክርስቶስ ስም ምዕራፍ 2ን ራእይ ከቁጥር 12 እስከ 17 ያለውን አነባዋለሁ። ጴርጋሞንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ፣ ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንጢጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም። ይገርማል በጣም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበልዓምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንዲሁም የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ካንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለበለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ ወጋቸዋለሁ። መንፈስ ለቤተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረው መና ሰጠዋለሁ፣ ነጭ ድንጋይንም ሰጠዋለሁ፣ በድንጋዩም ላይ ከተቀበለው በቀር አንድ ስንኳ የሚያውቀው የሌለ አዲስም ስም ተጽፎአል ነው የሚለው። አሜን። እግዚአብሔር ስሙ ይባረክ። ጌታ ይባርክ። አማን። እንግዲህ እቺ ባለፉት ሳምንታቶች ከኤፌሶንን መጀመሪያ ኢንትሮዳክሽኑን አጠናችሁ፣ ከዛ ኤፌሶንን አጠናችሁ፣ ከዛ ከፓስተር ጋር ሰርሚኔስን አጠናን፣ ዛሬ ደግሞ ጴርጋሞንን እናጠናለን። እነዚህ ከተሞች የየራሳቸው ዩኒክ የሆነ ነገር እንዳላቸው አይተናልና እንግዲህ ጴርጋሞንም እንደ አየር ላይ ያለች ከተማ ሳትሆን በአንድ ጊዜ በታሪክ የነበረች ከተማ ናት። ለዛ ከተማ ነው ይሄ መልእክት የተጻፈው። እቺ ከተማ ከኤፌሶን በ25 ኪሎ ሜትር ላይ ያለች ናትና ማን እንደ ተመሰረታት በውሉ አይታወቅም። ነገር ግን ሐዋርያ ሥራ ምዕራፍ 19 ላይ ቁጥር 10 ላይ
ጳውሎስ በዛ በኤዥያ አካባቢ ለሁለት ዓመት ያህል ያገለ እንዳገለገለ የሚናገር ክፍል ስላለ እቺ ቤተክርስቲያን እንደ ሌሎቹም ባህሪያው ጳውሎስ የተተከለች ናት ተብሎ ነው የሚገመተው ማለት ነውና እቺ ቤተክርስቲያን እዚህ ጋር እንግዲህ ጌታ ወደሷ መልእክት ሲያመጣ የሚያመሰግናትም ነገር አለ ነቀፌታም አላት እንደገና ደግሞ ተስፋም አላትና ሶስት ነገርን እናያለን ምንትነቀፍባትም ነገር አለ እነዚህ ነገሮች እንግዲህ በዝርዝር እናያለን ላንተ ያለኝ ጥያቄ እንግዲህ እያንዳንዱ ከተማ የራሱ የሆነ ታሪክ ሁኔታ የሚያልፍበት ነገር አለው ማለት የሆነ የራሱ የሆነ ልዩ ነገር አለውና ጴርጋሞንን አንተ እንዴት ታያታለህ ግሩም ነው ፓስተር አስራት እና ጌታ ይባርክ በመጀመሪያ ይሄንን ጊዜ ጌታ ስለሰጠን የጌታ ስም የተመሰገነ ይሁን ሌላው ደግሞ የቃሉን ባለ ስልጣንነት መጀመሪያ አክኖሌጅ አደርጋለሁኝ ቃሉ ህያው ነው ይሰራል የነበረም ያለም የሚኖር እንደሆነ ሁሉ ጊዜ መናገር ወዳለው እግዚአብሔር ቃል ከመሄዱ በፊት ፊደል አይደለም የእግዚአብሔር ቃል ነው ሰሪ ነው የሚያበጅ ነው እና እግዚአብሔር ቃል ደግሞ በመንፈስ ቅዱስ የሚመረመር ስለሆነ ለልጆቹ ደግሞ ይገልጣል አሜን የተገለጠም ነው ስለዚህ እግዚአብሔር ስም ብሩክ ይሁን መቼም ጴርጋሞን እቺ ሶስተኛ ቤተክርስቲያን በጣም ታሪከኛ ከተማ ነች ብዙ ነገሯ ከሰርመኔስ ቤተክርስቲያን ጋር የሚስማማው ነገር አለባት ማለት በቶፖሎጂው በከተማው አቀማመጥ እና ሮማውያኖች ናቸው የቆረቆሩት እና አንድ እዚህ ፎቶግራፍ ምስል አለ ብላክ ኤንድ ዋይት ነው ግን ከለር ሳይሆን ግን ልናየው እንችላለን ይቺ ከተማ ጴርጋሞን እንግዲህ ማይዚያ ይሉታል እንግዲህ ሰሜናዊ ማለት እነዚህ ኤዥያ ማይነሮችን ማይዚያ ይሉታል የመጽሐፍ ቅዱስ አስተማሪዎች ሲናገሩ እና በሰሜናዊው ምዕራብ በኩል ክፍል ያለው የኤዥያ ማይነር ስታያቸው ልክ እንደ ፔንታጎን ሼፕ አይነት አላቸው አቀማመጣቸው የከተማዎቹ እና ይችኛዋ በኖርዝ በሰሜናዊ ምዕራብ በኩል ክፍል ነች ያለችው እና ኤዥያ ማይነር ግዛቶች ውስጥ ነች እና ይቺ ከተማ የቆዳ ስፋቷ በውስጧ ያለው አቀማመጧ 15 ማይል ሰፊ ከተማ ነች እና በኋላ መጣበታለው እና ከነሱ ውስጥ አንድ በጣም የታወቀ ግሪካዊ ነው በኋላ መጣበታለው እና ለሮማውያኖች የሚስፋፋ ቦታ ሎጂስቲክስ ያለው መርከቦቻቸው ምን ያህል ናቸው ጥልቅ ነው ወይ ሰፊ ነው ወይ ብሎ የሚገመግሙት አገማገም አለ በዛ ተከትለው ነው ከተማዎችን የሚሰሩት የነበሩትና በጣም እንደሚባለው ይቺ ቦታ እንግዲህ በዛን ዘመን ግሪኮች የኤርዝኩዌክ ታሪክ አለው ወይ የለውም ይሄን ሁሉ ያጠናሉ ኢንቫይሮንመንታል ስተዲስ ያደርጋሉ እና ይቺ ከተማ the parchment town tbalalich malet parchment malet ngedi ye safe sagaba malet no kis malet no lik endez ayinet shotata vali nech na betam yemitmech ketama nech legzatum lehullu neger na yerom azrajuch yenebarubat ketama nech sermnes yerom tilqwa mengist romi talaka keroma qatlo ፋርማሲስቶች ሐኪሞች ሎየሮች ያሉባት ከተማ ስትሆን ጴርጋሞን ደግሞ የሚያስገርመው የእዝ ክፍል ነው እዝ የሚባል አለ ትዚል እንደሆነ በእኛም ሀገርና ለጠቅላላው እስከ ሰሜናዊ ምዕራብ መካከለኛው ምስራቅ ድረስ እንደ የናቢቲያን መሬቶችን ብትመለከት ኢራንን ፐርሺያን ሁሉ ሮማውያኖች ይገዙ ስለነበሩ እስከ ይሁዳ ግዛት ድረስ ይሄዱ ስለነበረ ይሄኛውን ቦታ መርጠው ያስቀመጡበት ቦታ ነው ምክንያቱም ትልልቅ የጦር መርከቦች ደግሞ ሊቀመጡበት አይችሉም ክብደት የለውም ምክንያቱም ሻሎ ዋተር ነው ያለው ስለዚህ እንደዚህ አይነት ከተማ አለች ነገር ግን እዚህ ስዕሉ ላይ እንደምትመለከቱት ምናልባት ወገኖች አስቀምጠናል እዛ ላይ የፊቷን ገጽታ ነው frontal view of the city ነው የሚያሳየው እና ይቺ ከተማ ምን ያህል ውብ እንደነበረች በጊዜው እንግዲህ ይሄ ምነግር ያለው 2000 ዓመት ነው እና በዛን ዘመን የሰለጠነች ከተማ ነበረች በውስጧ እዝ ክፍል አለው የወታደሮች የጀነራሎች ከተማ ነች እና
የሚታዘዙ ሰዎች የሚታዘዙ ጀነራሎች ቄሳሮች እዚህ መጥተው ነው ትሬን ተደርገው የሚሄዱት እና ሰፊ ከተማ ነች እና የሮማ አዛዦች የነበሩባት ከተማ ነበረች እና ወታደሮችም አሏት ሌሎችም እንደገና ደግሞ የሮምን ስርዓት ታክስ እንዴት እንደሚሰበሰብ እንደገና ደግሞ ወታደሮቿ እንዴት ዲሲፕሊን እንደሚይዙ የሚገዙበትን አገር ሲሄዱ ወደ ፐርሺያ የሚሄዱ ከሆነ ስለ ፐርሺያ በደንብ ኦሪየንትድ ሆኖ የሚሄዱበት ከተማ ነበረች። ሮም ድረስ አይደለም እዚህ ከተማ ውስጥ ነው የነበረው። ስለዚህ ጴርጋሞን በጣም እንቁ የሆነች ለሮማውያን አገዛዝ የተሰራች ስለሆነች ግሩም ተደርጋ ነው የተሰራችው። ስታየው አሪና አላት እዚህ ፊት ለፊት እንደምታየው በኋላ መጣበታለው። ከዚህ ጋር ቅይጥ የሆኑ ደግሞ ሮማውያኖች እንግዲህ እቺ እንደ ፖለቲካል ፊገር ሲቲ ስለነበረች ሮማውያኖች በዛን ዘመን በተለያዩ አገር ውስጥ ያሉትን ሃይማኖቶችን ጨፍልቀው አንድ ላይ አድርገው ፕሉራሊዝምን ፕራክቲስ አሁን ዘመናችን ላይ እንዳለው ኒው ኤጅ አይነት ካልቸር እንዳለ እዚህ ከተማ ውስጥ ልዩ ልዩ አማልክቶች ኢምፖርት ተደርገው መጥተው የተደባለቀ እምነት ያለበት ነው። በኋላ እናየዋለን እንዲያውም የሰይጣን ዙፋን ይለዋል ጌታ ሲናገር። እንደዚህ አይነት አመጣበታለን እና የተሰራች ነች እና በዛን ዘመን አውግስጦስ ቄሳር የሚባለው ከጌታ ኢየሱስ ክርስቶስ ልደት 29 ዓመተ ምህረት BC በፊት የነበረ ቄሳር ነበር። አውግስጦስ ቄሳር ይባላል እና እሱ ያወጣው ምንድነው ሮማውያኖች መግዛት እንዲመቻቸው ሃይማኖትን ፈጠሩ እነሱ ራሳቸው እንዲመለኩ በጌታም ዘመን የነበረው ነው። ስለዚህ ትልቁ ትሬንድ ተደርገው የሚሄዱባት የማምለኪያ አጸድ ተሰራ እዚህ ውስጥ በዚህ ከተማ ውስጥ የማምለኪያ ቦታ ነበረ እና በዚህ ራሷን የቻለች ቴምፕል ነበራት። የካውንስሎች የሚቀመጡበት ከተማ ነበረች እና በእንግሊሽ አንድ ቃል አለ ሼረን ይለዋል። ከየት እንደመጣ የኦሪጂኑን ቃል አላስታውሰውም ግን ሼረን ይለዋል እና ምን ማለት ነው በአማርኛ አይ ቲንክ አጸድ ነው መሰለኝ የሚባለው እና ታዋለ እዛ ላይ ከፍታዋ ከተማ ላይ መቅደስ ተሰርቶላታል ሼረን እና እዛ ውስጥ ቴምፕል ነው እና ከሮማውያኖች ከተለያየ ቦታ የሰበሰቡትን የሚያስተምሩበት ቦታ ነበር እና አንድ አዳፕቲቭ ልጅ ነበር የኔሮ እና ቶርጀን ይባላል። ይሄ በጣም አዋቃሪ ሆኖ የሃይማኖቱን ክፍል የወታደሩን ሳይሆን የሃይማኖቱን ክፍል የተለያዩ ወርልድ ሪሊጅኖችን የሚያጠናክር ልጅ ነው በረ እና የኔሮ አዳፕቲቭ ልጅ ነው ባዮሎጂካል ልጅ አይደለም ነገር ግን ሰልጥኗል የሮምን ስርዓት የሚያቅ ነው ነገር ግን የተመደበው ሃይማኖቶችን የሚያዋቅር ስለሆነ እቺ ጴርጋሞን ሄድኳርተር ሆናለች። ስለዚህ ይሄ ቶርጂኒ የሚባለው ሰውዬ በጣም የሚያስገርም ሁለቱን አማልክቶችን አመጣ። በጣም ኢምፖርታንት ስለሆነ ነው መጣክሰው ፓስተር እዚ ላይና ለኛም ለሁላችን ለሰሚዎችም ስለሚጠቅም ነው እና ሁለቱን ልዩ ልዩ የሆኑ አማልክቶችን ሴክቶችን የሚያመልኩ ሁለት ከግሪክ ያመጣቸው አማልክቶች አሉ። አንደኛው የአስከለፒዮስ የሚባለው እና ሁለተኛው ደግሞ ዜውስ የተባሉ የገነኑ በመካከለኛው ዩሮፕ ውስጥ የነበሩ የሪሊጂን ሪቹዋል መሪዎች ናቸው። እና አስከለፒዮስ ማለት የግሪኮ ሮማን ይባላል። በዛ ሰዓት ግሪካውያኖች ናቸው ግን ከሮማ ስር ስለሚንቀጠቀጡ የነሱ አስከለፒዮስ አንድን እምነት የለማንበድ ነበር። እሱ ደግሞ the god of medicine እግዚአብሔር የህክምና መድኃኒት አምላክ እንደገና son of apollo አሁን ከአፖሎ በጣም የታወቀ ነው የጠፈር ሳይንቲስቶች ምን ዝነኛ የሆኑ ሳተላይቶች ይሰየሙበታል ከዚህ ስም እና god of heading the truth ነው የሚለው እንግዲህ የእውነተኛው አምላክ ተብሎ የሚጠራበት
የግሪክ ሪቹዋል ነው እና እንደገና ደግሞ የሚገርመው ነገር ተንባይ ነው ትንቢትም የሚናገር አምላክ ነው ትንቢት እንግዲህ ይገርማል በቤተክርስቲያን ብቻ ወይ ደግሞ የእግዚአብሔር ሰዎች ብቻ አይደለም የሚናገሩት በአሁኑም ዘመንም አለ እንደሱ ፎርቹን ቴይለርስ እንደሚባሉት በኋላ እንመጣበታለን እና ይሄንን ተብሎ የሚጠራበት ስለነበረ የሮም ወታደሮች እዚህ ላይ ራሳቸውን ገንብተው ነው የሚሄዱት አንደኛው ትንቢት ይነገርላቸዋል ሁለተኛ በሽታ እንዳይነራቸው ዲወርም ይደረጋሉ የተለያየ አይነት ፓራሳይት ምናምን በዛን ጊዜ ሜዲሲን ሰልጥነዋል ይገርማል እና በሌላው በኩል እንግዲህ የመንፈስ መበርታትን እንዲያገኙ በዚህ አስክለፒዮስ የሚባለው የእምነት ፕራክቲስ ከግሪክ የተነሳ ነው እና ይሄንን የሚደረግበት ቦታ ነው ሁለተኛው እዚህ ላይ የሰይጣን ዙፋን ብቻ ስለሚለው ነው ትንሽ ዲፋይን ላደረገው የፈለግኩት ዘስ የሚባለው ሁለተኛው ደግሞ the highest of all gods ይሄም ልክ እንደዚህ ነው ከእግዚአብሔር ከአምላክቶች ሁሉ ደግሞ የበለጠ አምላክ ተብሎ የሚጠራ ነው እና ይሄም ከግሪክ ነው የመጣው እና the mount of olympus የሚባል olympia የሚባል ተራራ አለ ከዛ originated የሆነ ነው እና በጣም የግሪክ ሜቶሎጂዎች አስትሮሎጂዎች እናንተ እንረዳዋለን የመናፍስ ጠሪዎች በጣም የተካኑ አስማተኞች ያሉበት ከተማ ስለሆነ በሱ ክልል ውስጥ ካኖናይዝድ ስለሆኑ የተጠረዙ ስለሆኑ ዘስ ይሄንን ይዞት ሮማውያኖች ስላዘዙት ከኦሎምፒያ መጥቶ ወደዚች ወደ ጴርጋሞን የገባ ነው ስለዚህ ጣዖት እንደ አፈር የሆነበት በዚች ከተማ ቅድም ምስሉ ላይ እንዳየነው የሚገርም አጸድ ተሰርቶለታል እና እዛ አጸዱ ላይ ሰዎች እንዲሰግዱበት የሚደረግበት ቦታ ነበር ስለዚህ ነው የሰይጣን ዙፋን የሚለው የምስሉ በእነዚያ ማልክቶች ላይ እቺን ተናግሬ ጨርሳለሁኝ የሚገርም እስከዛሬ ድረስ እንኳን ምስላቸው አለ እና የመድኃኒት አምላክ ተብሎ ፋርማኪያ የሚለው ቃል ከዛ ነው የመጣው ፋርማሲ የሚለው ቃል እና እነዚህ ፋርማሲስቶች ባለመድኃኒቶች ማለት ናቸው ሁሉ ተጠርተው ወደ ጴርጋሞን ነበር የሚመጡት ልክ አሁን ኮንቬንሽን ላንድ ሰሚት ሲኖር በመስሪያ ቤት ትሄዳለህ እና ትካፈላለህ እና ኦብጀክቲቭን ሰብጀክቲቭን የካምፓኒውን ኢኖቬሽን ያደረገውን ፕሮግረስ እንደሚያዩበት ማለት ነው ጴርጋሞን እዚህ መጥተው ደግሞ ኮንፈረንስ ይካሄድ ነበረ ኮንቬንሽን ይካሄዳል እና የባለመድኃኒቶች ይመጡ ነበር ፋርማሲስቶች ስለዚህ አንድ አርማ ተሰራላቸው እሱ ምንድን ነው ይሄ ዘስ የሚባለው እና አስክለፒዮስ ተስማምተው ጆይንትሊ እንግዲህ የተጨፈለቀ ሃይማኖት ነው እና የሰሩት ምንድን ነው የእባብ አምላክ ብለው ዘንግ ያለበት ተደረገ እስከዛሬ እስካሁኑ ሴንቸሪ ድረስ ፋርማሲ ራሱ ሲምቦሉ ምንድነው? እባብና ዘንግ ያለው ነው። የተጠመጠመበት ነው። ከዚህ ወዲያ ነው ፓተንትድ የሆነው። ፋርማሲ የሚለው ነገር የመጣው ከዛ ነው። ይሄን ምስል ግን እንግዲህ መድኃኒቱ ለሰይጣንና ያጋንንት ነውና እባብ ያለበት ነው ብለን አንተው ነገር ግን ጀነራል ባክግራውንዱን ልናገረው ስለፈለኩ ነው። እና ይሄ ነው እና ይሄን የሚገርምህ ነገር አሁን በ መች ጊዜ እንደገባ አላውቅም መቼም ጊዜ በየተኛው ሴንቸሪ ተዘርፎም እንደመጣም ሊሆን ይችላል ተሸጦም ሊሆን ይችላል አርቲፋክት ዲለርሶች ሊያዩት ይችላሉ እስከዛሬ ድረስ አለ በርሊን የሚገኘው ጀርመን ውስጥ ሙዚየም ውስጥ ራስዋችን ምስሏለች በዛን ጊዜ የነበረችውን የጴርጋሞንን ምሳሌነት የሚወስድ ነው ስለዚህ ነው መጽሐፍ ቅዱስ ላይ የታምትን የሰይጣን ዙፋን ይለዋል ስለዚህ ትልቅ ሪቹዋሊስቲክ ሲቲ ነበረች ስለዚህ ሌላ አስተማሪዎች ደግሞ ሲያስተምሩ ምን ይላሉ the mirror city of rome ይሉታል የሮም ውስጥ የነበረው ሪቹዋል አጋስተስ ቄሳር የሚመለክበት የነበረውና ሌሎችም ቄሳሮች የሚመለኩበት የሱ ነጸብራቅ ነው
ነገር ግን ይሄንን በጣም ሮማውያኖች ከሮም ይልቅ አጠናክረው ያመጡበት ነው። ምክንያቱም ቀደም እንደነገርኩ ማሰልጠኛ ማከል ስለነበረ። ስለዚህ ጴርጋሞን ይሄንን ተመስላለች። አዎ ጌታ ይባርካማን። በጣም በሚገርም ሁኔታ ጂኦፖለቲካል የነበረውን በዛ ጊዜ ያለውን መንፈሳዊ ነገሩንም ጥሩ አድርገን ያስቀመጥከውና እዛ ላይ ብዙ የምጨምረው ነገር የለም። አንዳው ሰማራይዝ ለማድረግ ያህል እቺ ቤተክርስቲያን ከቺ ከተማ እጅግ ኢኮኖሚዋ ከፍተኛ የሆነና እንደገና ደግሞ ምንድነው ይሄ በትምህርት በነገራችን ላይ እስከ 200 ሺህ መጽሐፍ ያላት ላይብረሪ የመጀመሪያው ከተማ ናት የሚል ጽሑፍም አይቻለሁ። እና እስከ 200 ሺህ ያህል እና በህክምና እንደገና ደግሞ በአምልኮ እንዳስቀመጥከው እነዚህ ቄሳሮች የሚመለኩበትና የአምልኮ ከተማ የባዕድ አምልኮ ከተማ እንደሆነችና ምናልባት በኋላ እንመጣበታለን ሰይጣን ዙፋን የሚለውንም ስለምናነሳ ማለት ነውና ከፍተኛ የሆነ የጣዖት አምልኮ ያለበትና እንደገና ደግሞ ሰርፐንት ይሄ እባብ የሚመለክበት አስቀምጣው ኋላ የፋርማሲውንም መድኃኒቱን የሚያመጣው እባብ ነው ብለውም ስለሚያስቡ ያንን እንደዛ እንዳደረጉና ያልና ጌታ ይባርክ ቆንጆ አድርገ ነው ባክግራውንዱን የከተማውን ጂኦግራፊካል ሂስቶሪካልና ሪሊጂየስ የነበረውን ሁኔታ ጥሩ አድርገ ነው ያስቀመጥከውና ሌላው እንድንወያይበት የፈለኩት ሐሳብ ጌታ ኢየሱስ ክርስቶስ ወደ ያንዳንዱ ከተማ በሚመልክት በሚልክበት ጊዜ ራሱን ኢንትሮዲዩስ የሚያደርግበት ነገር አለ። ኤፌሶን ላይ ሰባቱን ኳክብት ያዘ። ሰርሚኔስ ላይ በመጥመጣበት ጊዜ ሞቼ ነበርኩ አሁን ግን ሕያው ነኝ ብሎ ነውና ለዚህ ከተማ ራሱን በሚያስተዋውቅበት ጊዜ ደግሞ ምን ይላል? ሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል ብሎ ነው ራሱን ለዚህ ከተማ የሚያስተዋውቀውና የዚህ ማስተዋወቁ ምንድን ነው? ውስጡ ያለው ነገር ምን ትረዳለ? ግሩም ጥያቄ ነው ፓስተር አስራት እዚህ ላይ ያነሳው። የሚገርመው ነገር ባለፈውም ከፓስተርም ጋር ስናጠና ኤፌሶንን አንድ ነገር ነክተን ነበረ። የሰባቱ አብያተ ክርስቲያናቶች ጋራ መልአክ እንዲህ ብለህ ጻፍ ብሎ ራሱ ጌታ ኢየሱስ ነው የሚናገረው እና በእያንዳንዱ ቤተ ክርስቲያናቶች ላይ የተለያየ ገጽታውን ነው ራሱን የሚሰጠው እና በእንግሊሽ ኔሚንግ ኮንቬንሽን ይሉታል አይደለ? እና ስም ተሰጥቷቸዋል። ስም ሰጥቶታል ራሱን ባህሪውን የሚገልጽበት። እዛ ላይ ሰባት መቅረዞችን እና ኳክብቶችን የያዘ እንደሆነ ይናገራል። ባለፈው ደግሞ እናንተ ያጠናችሁት ላይ ሞቶ የነበረ የተነሳ እንደሆነ ይናገራል። እዚህ ላይ ደግሞ ስለታም ሰይፍ አፍ ያለው ይላል። ሚገርመ ነገር ሰባቱን አብያተ ክርስቲያናቶችን በመታየበት ሰዓት የመጽሐፍ ቅዱሳት እንዳንድ አስተማሪዎች አንድ በተራይም በጣም የገጠሙኝ በጣም እግዚአብሔር የካናቸው ሰው በዚህ በትምርቱ ላይ የዛሬ 25 አመት ይሆናል ሲናገሩ ሞኖሊቲካል ፊገሩን ማየት አለብን ይላል። ሞኖሊቲካል ማለት እንግዲህ አንድ ወጥ እና ሰባቱን አብያተ ክርስቲያናቶች ክርስቶስ ኢየሱስ ማንነቱን የገለጸበትን ይገርማል ጽፎ አንድ ላይ አስቀምጣውት ኢየሱስ ይሄንን ይመስላል አሉ። በእያንዳንዱ ቤተክርስቲያን ላይ ያለውን ገጽታ የሲያሚውን አተረጓጓም አንዱን ብቻ ገንጥለን ካየነው ሰይፍ ብቻ ነው የሚመስለው እና አንዱ ባህሪው የክርስቶስ ኢየሱስ መንገዱና ማውነቱ ሰይፍ እንደሆነ ነው የሚናገረው። ይገርማል የNIV version ላይ ሳይው ያፉ ሰይፍ ከሚለው ይልቅ ቃል ይለዋል። the word ነው የሚለው the word ይለዋል። እና ይሄ ሰይፍ የሚለው ቃል ጁዳያ ክርስቲያኖች ናቸው ተደራሲያኖቹም አገልጋዮቹም እና ሐዋርያው ቅዱስ ጳውሎስ በጣም ይጠቀምበታል ስለ ሰይፍ። እና በኤፌሶን 6 ላይ ስለ ሰይጣን ውጊያ ሲናገር የተለያየ አይነት አርማመንት እንዲይዙ ይናገራል። ከነሱ ውስጥ እንግዲህ የራስ ቁር ጥሩር መጫማ እንደሚገኝ ጫማውን ይናገራል። የሰላም ጫማ እንደሆነ ግን ከሱ ጋር አብሮ የመንፈስን ሰይፍ ያዙ ይላል። እና የመንፈስን ሰይፍ ያዙ ይልና እሱም የእግዚአብሔር ቃል ነው ይላል። እዚህ ደግሞ ራሱ ቃሉ የሚወጣው የጌታ የኢየሱስ ክርስቶስ ሲምቦሊክ ፊገሩ ሰይፍ ሶስት ነገር አለው የሚያመለክተው። ሰይፍ አንደኛው ምህረት የሌለው ነው።
ሁለተኛ ሰይፍ የሚይዘው ባሪያ አይደለም የሚይዘው በዛን ዘመን የታመመ ሰው አይዞም ወሬር ነው የሚይዘው። ሶስተኛው ሁሉ ጊዜ ሰይፍ አለ ልብስ አይቀመጥም፣ አለ ሰገባው ፓርችመንት አይቀመጥም፣ የተከበረ ነው። እና ምንድነው ሰይፍ ሌላው ደግሞ የሚገርምህ ነገር serrated ነው። serration ማለት በብዙ እሳት ተቀጥቅጦ የተሰራ ጠንካራ የሚቆርጥ እንጂ የማይቆረጥ ነው። ጌታ ኢየሱስ ክርስቶስ ራሱን እዚህ ላይ ሲናገር እንግዲህ እኔ ነኝ በቃ የምቆርጥ የምዘጋ የማረግ ነው የሚለው፣ እንደውም ሁሉ ነገር ያለበት ነው። ሰይፍ ይሄንን ያመለክታል። እንደገና ደግሞ አውራው ቅዱስ ጳውሎስ ስለ እግዚአብሔር ቃል ለዕብራውያን ሲናገር ትናንትናም ሪቫይስ እናረጋው ነክተናል ከአንተም ጋራ ፓስተር አስራት፣ የእግዚአብሔር ቃል ራሱ ጅማትንና ቅልጥምን የሚለይ ምንድነው የሚለው? ሁለት ወገን የተሳለው ሰይፍ ነው ይላል። ድግምግሞሽ ሪደንደንሲ እናያለን እዚህ ላይ። እንደገና ይመጣና ራሱን ከአፉ የሚወጣው ሰይፍ እንደሆነ ይናገራል። እንዲያውም በኋላ ጊዜ እናያለን ቁጥር 15 እነዛን በላማውያን ትምህርትን የሚከተሉትን በምንድነው በአፌ ሰይፍ እወጋቸዋለሁ ነው የሚለው። ተዋጊነቱን ያሳያል። ስለዚህ ሰይፍ እዚህ ላይ ትልቅ ሲምቦሊክ ፊገር የጌታ የኢየሱስ ክርስቶስ የሚያሳይ ይመስለኛል። አንተም ብትጨምርበት ጥሩ ነው። አይ ጥሩ አድርገን ያስቀመጥከውና ይሄ እንግዲህ እንዳልከው የእግዚአብሔርን ቃል ስለሚያመለክት አንደኛው ራሱ ይሄ የዚች የጴርጋሞን ቤተ ክርስቲያን አንዱ የስሙ ትርጉም መጋባት አታችድ መሆን የሚል ትርጉም አለው። ይገርም ነው። ስለዚህ ምንድነው አሁን አይተ ከሆነ ወደ እያንዳንዱ ቤተ ክርስቲያን በሚመጣበት ጊዜ ባሉበት ሁኔታና ባሉበት ችግር ውስጥ ነው ራሱን የሚገልጥ የነበረው። ራይት። ያቺኛዋ የጣለችው ነገር ነበር የቀደመው ፍቅሯን ስለጣለች ኤፌሶን ቤተ ክርስቲያን በዛ መልኩ ኮሚኒኬሽን። እቺኛዋ ደግሞ የሰርሚኔስ ታላቅ መከራ ውስጥ የነበረች ስለሆነ ሞቼ ነበር አሁን ሕያው ነኝ ይላል። ስለዚህ የመጣው መከራ አይገልህም አያጠፋህም እኔ አሸንፍሃለሁ የሚለውን ነገር ለማሳየት ነው። ራይት። ለዚህ ቤተ ክርስቲያን ግን በኋላም በጥልቀት እናጠናዋለን የተጋቡት የሚነቀፉበት ነገር ስላለ ከዛ ነገር የሚያላቅቃቸው ይሄ ሰይፍ ነው፣ የእግዚአብሔር ቃል ነው። አሜን። አሁንም በእኛ ዘመን ከእግዚአብሔር ከማይወደው ነገር እኛ ላይ አታችድ የሆነው ነገር እንደ እግዚአብሔርን የማያስከብር ነገር አብ ያልተከለውን ሁሉ ከውስጣችን የሚነቅለው የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ለሁለት ነገር ነው። አንደኛ ደረጃ ህይወትን ሊሰጥ፣ ሁለተኛ ደረጃ ደግሞ ፍርድን ሊሰጥ ነው። በመጨረሻው ዘመን ላይ በአፉ ቃል በሚወጣው ሰይፍ ከአፉ በሚወጣው ቃል ጠላትን ዲስትሮይ እንደሚያደርግ እንደሚያጠፋ ራእይ ምዕራፍ 19 ላይ ይናገራል መጽሐፍ ቅዱሳችን ማለት ነውና። ስለዚህ በዚህ ሁኔታ ላይ ምንድነው የእግዚአብሔር ቃል ያለውን ኃይል መጨረሻ አካባቢ ላይ ደግሞ እንመጣበታለን ያነሳል ቁጥር 16 ላይ ራይት በዚሁ ቃል ወደ ፍርድ እንደሚያመጣና ስለዚህ የእግዚአብሔር ቃል ነው። አንተ ማንስተዋል ከተጋባንበት ነገር ከእግዚአብሔርን ደስ የማያሰኘውን ነገር ቆርጦ ከኛ የሚጥለው የእውነት ቃል በእኛ ላይ ሲመጣ ነው ማለት ነውና ይሄ የእውነት ቃል ነፃ የማውጣት አርነት የማውጣት ጉልበት አለው ማለት ነውና የእግዚአብሔር ስም የተባረከ ይሁን። አሜን። ቀጥለን የምናየው ሐሳብ ምንድነው? እቺ ቤተ ክርስቲያን የምትወቀስበት ነገር አለ። ወደምትወቀስበት ነገር ከመግባታችን በፊት ግን ስለምትመሰገንበት ነገር እሱን ብናነሳ ደስ ይለኛል። ምን ይላል? ሰይጣን በሚኖርበት ይላል፣ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ ብሎ ይናገራል። እና ሰይጣን በሚኖርበት በአንተ ዘንድ የተገደለው የታመነው ምስክሬ አንጢፓስ በነበረበት ዘመን እንኳን ሃይማኖቴን አልካድክም እያለ ይናገራልና የነበሩባቸው ቻሌንጆች ምንድን ነው? እንደገናስ ደግሞ እነዚህ ሰዎች የሚመሰገኑበት ነገር ምንድን ነው? ይሄን እንድንወያይ ነው የምፈልገው። በጣም ግሩም ፖይንት ነው ያመጣው ፓስተር አስራት። ቬሪ ኢንትረስቲንግ። የሚገርምህ ነገር እንግዲህ ይቺ ቤተክርስቲያን እዚህ ላይ የሰይጣን ዙፋን በሚኖርበት ላይ ተግዳሮት አጋጥሟቸዋል። ክርስቲያኖች ኃይለኛ ገጠመች ነው ያጋጠማቸው። እና እንዲሁም ሰይጣን በሚኖርበት በእናንተ ዘንድ የተገደለው
የታመነው ምስክሬ አንቲጳስ በነበረበት ዘመን ይላል። ፖይንት ያደርጋል ጌታ ኢየሱስ ሲናገር ሃይማኖቴን አልካድክም ይለዋል። የሚገርምህ ነገር ይሄንን ለማየት ቀደም ከተቀስኩት ኢንትሮዳክተሪ ፓርት ላይ በተለይ ደግሞ ሮማውያኖች እንግዲህ እንዲመለኩ ራሳቸውን አርጋዋል እና በሮም ኮንስቲቱሽን ላይ የተኛው አርቲክል እንደሆነ አሁን አላስታውሰውም ይቅርታ ግን ምንድነው የሚለው ከሁሉም በላይ ነው የሚለው ከሁሉም በላይ ሮም ነው የሚለው እንደውም አይሁዶች መተው እና ጻፎችና ፈሪሳውያን አንድ ላይ ጌታ ኢየሱስ ክርስቶስን አንድ የቄሳር ኮይን አመጡለትና ለቄሳር ግብር ልስጥ ይገባል አንሰጥማ ብለው ምንድነው ህግን እንዲጣረስ ፈልገዋል ሊያስገድሉት ፈልገው ነገር ግን በጣም የልባቸውን ክፋት ስለሚያቅ የቄሳር ለቄሳር የእግዚአብሔር ለእግዚአብሔር አላቸው እዚህ ጋር ምንድነው የሚታየው እንግዲህ nothing above rome ነው በዛ ሰዓት በተለይ ይሄንን ልናየው የምፈልግበት ጥብረስ ታይብረስ ይለዋል እና እስቲ ሉቃስ ምዕራፍ 3 ቁጥር 1ን ብታነብልኝ ፓስተር ምን ይመስላል እንግዲህ ያጠናን አይደለ ትንሽ ደገፍ ገፍ የሚያረጉ ጥቅሶችንም ብናጣቅስ ጥሩ ስለሆነ ነው አነባለሁ በጌታ በኢየሱስ ስም ሉቃስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ጢባርዲዮስ ቄሳር በነገሰ በ15ኛይቱ ዓመት ጴንጤናዊው ጲላጦስ በይሁዳ ሲገዛ ሄሮድስም በገሊላ የአራተኛው ክፍል ገዢ ወንድሙም ፊሊጶስም በኢጡሪያስ በጥራቆኒዶስም አገር የአራተኛው ክፍል ገዢ ሊሳኒዮስም በሳቢላሲ የአራተኛው ክፍል ገዢ ሆኖ ሳሉ እያለ ነው የሚናገረው ከዛ ሊቀ ካህናቶቹን ይናገራል እንግዲህ እዚህ ላይ ምንድነው የተዋቀሩ ቄሳሮች ታያለህ በዛን ጊዜ የነገሰው ከ14 እስከ 17 ዓመተ ምህረት ማለት ነው ዓመተ ምህረት AD ማለት ነው ሬዲ ክርስቶስ ኢየሱስ በዛን ዘመን አለ የነገሰው ንጉስ ያስደረገው በጣም ካጋስስ ቄሳር የበለጠ ሃይማኖትን በኮንስቲቱሽኑ ላይ ተሽሮ nothing above rome ነው እንደውም ኮሚኒስቶች እኮ ከዛ ከሆነ ያሰሉት እንደውም ወደኛ ሀገርም እኮ የዛ ወላፈን መጥቶ ከሁሉም በላይ አብዮቱ ይላል ትክክለኛ ነው ይሄንን አስፈራውት ነበር ምንም ነገር ሊበልጥ የሚችል የለም ነው የሚለው በዚህ ሰዓት ትልቅ ችግር ነበር በክርስቲያኖች ዘንድ እና በተለይ አንድ ታሪክ ጻፊ ሲናገር በዛን ዘመን ትልቁ ቻሌንጅ የነበረው ሐዋርያ ጳውሎስ የደረሰባቸው ሐዋርያት የደረሱባቸው ከተማዎች የተከሏቸው የወንጌል አጸዶች አንደኛው ምንድነው የሮምን ህግ ሁሉ እንከተላለን ነገር ግን በቃ መታ እዛሽ ጋር ታንቃቸዋለች እሱ ምንድነው nothing above the Lord nothing above of everything is Christ ነው ለዚህ እኮ ነው የዚህ አውድ ክፍል ኮንቴክስት ታዩ ከሰማይ በታች ከምድርም በላይ አንድ ስም ብቻ ይላል ጳውሎስ ሲናገር ሲሰብክ አንድ ስም ነው የተሰጠን ይላል ስለዚህ ይሄ የሮማውን ህግ ኮሚጣረስ ነው ለዚህ እኮ ነው ጳውሎስ እኮ ያስገደላቸው ሌላ እኮ አይደለም ሰማታት የሆኑት ለዚህ ነው እና ምንድነው ይሄንን የሚጣረስ ምርጡ capital punishment እስከ ሮም ድረስ ሄዶ ነው የሚቀጣው የሮም ሱፕሪም ኮርት ድረስ ነበር የሚሄዱት እና በዛን ዘመን nothing above rome ነበር ስለዚህ ይሄ ሊደረግ ደግሞ በየከተማው ጉበኞች በአማርኛ ጉበኛ ነው የሚባለው ስለኝ ጌት እንግዲህ ፍላድ ጌት ሞኒተሮች ነው የሚባሉት በዛ ሰዓት እና ከግላዲያተርስ ሁሉ የተለዩ ናቸው እና የሚያረጉት ምንድነው ኢንተለጀንሶች ናቸው የከተማ በር አለ መግቢያ ከመርከብም የሚገቡት ሁሉ ሲገቡ በጥንት ዘመን በሮማውያን ዘመን የሚደረገው ወደ ከተማው ስትገባ የሮም ግዛቶች ስለሆኑ ትገባና ለጣዖት የተሰዋውን አሽ አለ አመዱን ይቀቡትና nothing above rome ነው የሚሉት ከዛ በኋላ የወይራ አሁን በሐወልቶቻቸው በሁሉ ቅርጾቻቸው ላይ anthropological studies of the bible የሚያጠኑ ያዩታል ያጠኑታል ምንድነው ከወይራ የሚሰራ ሀረግ እዚ ላይ ከተማው ላይ ሚሸጣለ ታረጋለ ምንድነው የሚያመለክተው
ሮማዊ ሮም እንደዚህ ቼ ለመለምሽ ነሽ እንደ ወይራ ነሽ ነው የሚለው ክርስቲያኖች እጅግ ይከብዳቸዋል ስለዚህ ሊያረጋው አይችሉም ይለያሉ መታወቂያቸው ይሄ ነበር አሽም አይቀቡም ስለዚህ አሁን በጣም በየቦታው ላይ የሚደርስባቸው መከራ ይሄ ነው በቃ ትልቅ ምጥ ነው ምጥ ነው ተዚል እንደሆነ አይደነው በኔ ማምተን ልጆች ነበር ነኝ እናንተ ከሁሉም በላይ አብዮቱ ሲባል ኢትዮጵያ ወደ ኢሰፓኮ ስትመጣ ነገር ገና ወደ ኢሰፓካ ማሄዷ በፊት በኮንስቲቱሽኑ ላይ የታተመው አንደኛው ከሁሉም በላይ አብዮቱ ነው የሚለው በዚህ ሰዓት የቤተክርስቲያን ሰዎች ይሄ እንግዲህ በወንጌላውያን አብያተክርስቲያናት በሌሎችም አብያተክርስቲያናት ውስጥ የተመዘገበ ይሄ ሊመዘገብ የሚገባው ታሪክ ነው ትንሽ እኔ ቀረብ ነበርኩኝ በወላጆቼ ምክንያት እና ትልቁ የነበረው ግራጅ ይደረግና መፈክር ይባል ነበር ትዚል እንደሆነ ከሁሉም በላይ ምንድነው ሁሉ ነገር ይውደም ይውደም ከመዋለት በፊት እርግማን ከመጠራቱ በፊት አብዮቱ ነበር የሚለው በዚህ ሰዓት የቤተክርስቲያን መሪዎች ተሰብስበው ትልቁ ችግራቸው የነበረው እንዴት እናርገው ይሄን ነው በኋላ የሚያስገርመው ይሄንን ደግሞ የሚያስፈጽሙ ከኢሰፓ የደርግ ደግሞ እንትኖች ካድሪዎች በየአብያተ ክርስቲያናቱ ይሄዱ ጥሪ ያደርጋሉ የአብያተ ክርስቲያናት አንድነት ማህበር ብለው አቋቋሙ ራሳቸው ሃይማኖት አለያየንም የሚል ይሄ እንግዲህ በፈረንጆች በቆጥሮ ይሻላል ትንሽ የተደባዘዘብኝ የምታታብኝ መጣ 30 አመት አልቆጠርኩትም ያኔኛ ነገር ካላንደር በዛን ዘመን የሚገርመው ነገር ሰብስቧቸው ልክ እንደዚህ ጎበኞች ይጥብቋቸዋል ልክ እንደ ሮማውያኖች ማን ነው የሚለው ማንም አይለው አብዮታችንን ማን ነው በግራግር እጁ አድርጎ የሚደግፈው የሚገርምህ ነገር አንዳንድ ሰው እምነታቸው የተፈተነ ሰው መሪዎች ነበሩ የሃይማኖቶች ከሁሉም በላይ አብዮቱ ያሉ አሉ በጥቂት በጣም የወንጌላውያን አብያተክርስቲያናት የካቶሊክም ቤተክርስቲያን የነበሩ ሰዎች በጭራሽ ልንለው አንችልም አሉ እና የሚያስደንቀው እስከ ሞት ድረስ የታመንኩን የሚለው ይሄንን ጥቅስ ነበር የተጠቀሰው እና አንድ እግዚአብሔር ሰው ነበሩ አኔ ለም በህይወት እና ከተናገረው ነገር ምንድነው አንዱ በቃ ያንጢፋስ እጣ እዚ መጥቷል ነው ያለው ስለዚህ ልንላን ይችላል የሚገርምህ ነገር ግን ይሄንን ኢምፖዝ የሚያደርጉ የነበሩት በቤተክርስቲያን ላይ የነበሩት በቸርች ሂስትሪ ውስጥ እናገራለሁ ትንሽ ለሚዲያም ስለሚሆን ፐርሰናል ሰዎችን እየጠቀስኩ አይደለሁም ግን ስም አልጠቅስም እግዚአብሔር በኃይለኛው መንገድ ነው በአፉ ሰይፍ ነው የምታጨው ኢሰፓክ ወደ መሆን ፓርቲው ምስረታ ድርጅት ከመድረሳቸው በፊት በሞት ነው የተመቱት ይህንን ልመሰክር ፈልጋለሁ ሁሉም ደግሞ አምነው ተናዘው ነው የሄዱት እና ቀላል ነገር አይደለም በእኛ አመት እንኳን በእኛ ሴንቸሪ የተፈጸመ ነው ስለዚህ በዛን ዘመን አስቸጋሪ ነው ለክርስቲያኖች ሁሉን የሮምን ስርዓት ይፈጽማሉ ታክሱንም ይፈጽማሉ እንደውም ጳውሎስ እኮ ስለ ነገስታቶች ምልጃ እያለ እኮ በደም ባርጎ እኮ በቤተክርስቲያን ኮንስቲቱሽን ያደረገው ነገር ነው ነገር ግን ከሁሉም በላይ ማን ነው የሞተላት የተሰቀለላት ምድርን የዋጀው በደሙ የዋጃላት ጌታ ኢየሱስ ክርስቶስ ለቤተክርስቲያን የተሰጠ ነው አንድ ስም ብቻ ነው ያለው ለዚህ ነው ያንን ኮንስቲቱሽን የሚጣረስ ህግ ያወጣው አንድ ስም ብቻ ስለዚህ እዚህ ላይ ስታየው በጣም ቢያውም ጴርጋሞን የሰይጣን ዙፋን ያለበት ቀድም የተጠቀሰው ነገር ሁሉ ያለበት ቦታ ላይ ይሄ ኮንስቲቱሽን ሰልጥኖ የሚሄዱበት ኢንስቲቱሽን እዛ ያለበት ከተማ ውስጥ ያለች ቤተክርስቲያን እንዴት ከባድ ነው ስለዚህ አንቲፓስ ለዚህ ለመስዋዕት ያደረሰውም እኮ ይሄ ነው ሁሉ ነገር ይከተላሉ ነገር ግን በጣም ትልቁ ጣር ወደ ከተማ ሲገቡ ሁሉ ወደ ቆሮንቶስ ሲገቡ አይቻለሁ እኔ ነበርኩኝ ተሰሎንቄ ስትገባ በቃ የጌቱ ጌት ሞኒተርስ የሚባሉ ሁለት ትልልቅ ማማ ድንጋዮች አሉ ይገርማል በጣም ግሩም ሆኖ የተጠረቡ እዛ ሆኖ ያያሉ አሽ የማይቀባ የሮምን እንትን ማርግ ያምልኮ ስርዓት ነው ይሄን ሊያረጉ አይችሉም ክርስቲያኖች ስለዚህ በዛን ዘመን ፕሮፐርቲያቸው ይወሰድባቸዋል ኮንፊስኬትድ ይሆናል መውረስ እኮ ደርግ አይደለም የተማረው ከሮም ነው የተማረው
እና በሙሉ ያለው ሶሻሊስትስ ፕሪቪሌጃቸው ይከለከላል። ስለዚህ ነው ስሜን አልካድክም ይላል ይህንን በተክስበትም ጥሩ ነው እና ይህን ይመስላልና በጣም መከረኛ ዘመን ይመስለኛል በዚህ ሰዓት። ጌታ ይባርክ አማንና እቺ ቤተክርስቲያን እንግዲህ እንደምታዩት በጣም ትልቅ መከራ ውስጥ እያለፈች አውዱን መረዳቱ በጣም ወሳኝነት አለው። ጥሩ አርገ ነው አውዱን ያስቀመጥከውና በዚህ ዘመን ያሉ ገዢዎች አሁን ያገራ ቤታ ያገራችን የነበረውን ነገር አንስተሃል። በዚህ ዘመን ላይ አብዛኛው መንግስት ዲሞክራሲ መንግስት ነው። ሰው መሪውን ተነስተው ሊሳደብ ይችላል እና የፈለገው ሊጽፍም የሚችልበት ጊዜ ነው። አብዛኛው በተለይ ምዕራቡ ዓለም ዲሞክራሲ ስለሆነ ብዙ ነገር ማለት ይቻላል። ሰዎች ቀኑን ሙሉ ትራምፕን እየተሳደቡ ነው የሚሉት ወይንም የኛ መሪም እየተሳደቡ ነው የሚሉት። በዚህ ጊዜ ግን አይደለም መሳደብ አምላክና እንደ አምላክ ስለሚታዩ እንደ ጌታ ስለሚታዩ ለነሱ አንሰግድም ለነሱ ላቆሙት ምስል ልክ እኮ ይሄ ሲድራቅ ሚሳቅ አብደናጎም ናቡከደነጾር ላቆሙ አንሰግድም ብለው ወደ እቶን እሳት እንደተወረወሩት አሁን ያንጢፓስ ቆጣፋንታ እንደዛ ነው የነበረው። right አልሰግድም ነው አላባል እናንተ ላቆማችሁት እናንተ ላስቀመጣችሁት አልሰግድም ስለሚል እቺ ቤተክርስቲያን የምትመሰገንባት ከፍተኛ ቅሬታዎች ነበራት። ትክክል ታማኞች ነበራትና ስላንቲፓስ አንዳንድ ነገር ሳነብ በሚገደልበት ጊዜ እዛ ላይ ለተጨምር ትችላለ በከፍተኛ አሰቃቂ መንገድ ነው የገደሉት። ግን የሚገርመው ነገር ይሄ ሰው በዛ ጊዜ ውስጥ እየዘመረና እግዚአብሔርን እያመሰገነ ቄሳሮችን የሚያሳብድ ነገር እሱ ነበር አሉ። ለምን ሰያንን መከራ እየተቀበለ እና አንቲፓስን እዚህ ጋር ጌታ አንቲፓስ ለአንቲፓስ ብዙ ታሪክ የለም ብዙ አታገኝም። ግን ጌታ ግን በስሙ ጠቅሶት ስለከፈለው ዋጋ የሚገርም ነገር አማን እያንዳንዷን የምንቀበላትን መከራ የምንከፍላትን ዋጋ ጌታ ያውቃል። አሜን። ይሄንን ነው አሁን ስላንቲፓስን በስሙ ጠርቶት ሲያነሳታ ያለና እቺ ቤተክርስቲያን በኋላ የሚነቀፍባት ነገር እናነሳለን። ነገር ግን ከፍተኛ የሆነ ምስጋና የተቸረችበት ምክንያት በዚህ በታላቅ መከራ ውስጥ ታማኝ ሰዎች ነበሩ። ሃይማኖትን ያልካዱ እምነታቸውን ያልካዱ ታማኝ ሰዎች ነበሩና በዚህ ጌታ ኮማንድ ያረጋቸዋል ያመሰግናቸዋልና ይሄ ትልቅ ነው ወገኖቼ። አሁን በእኛም በዚህ ዘመን በየከተማው የራሱ የሆነ ምናልባት አማን እዛ ላይ ልትጨምር ትችላለ እያንዳንዱ ከተማ የራሱ የሆነ ፈተና አለው። ኤድመንተን የራሱ ፈተና አላት፣ የራሷ ጣዖት አላት፣ ቶሮንቶ የራሷ ጣዖት አላት፣ ሌሎችም እንደዚህ የራሳቸው አላቸውና በዚህ ሁሉ ውስጥ ግን ታማኝ ሆኖ ምናልባት የአንዳንዱ ከተማ ፈተና ከሌላው ሊበልጥ ይችላል። የጴርጋሞን በጣም ከፍተኛ የሆነ የጣዖት ክምችት ስለነበረ የሰይጣን ዙፋን ነው የሚለውን ነገር ልክ አሁን እግዚአብሔር ዙፋኑን በሰማይ አስቀመጠ አይደለ መጽሐፍ ቅዱስ የሚለው፣ ሰይጣን ደግሞ ዙፋኑን በጴርጋሞን አስቀመጠ እንደማለት ነው። በትክክል ሄድ ኳርተር ነውና ከፍተኛ የሆነ ዲሞኒክ የሆነ ሰይጣናዊ የሆነ ስራ ይሰራልና ከአንዱ ከተማ ሌላ ከተማው በመናፈስ ተሰራር እንደው እንዴት መጨመር ነገር አለ በዚህ ላይ። አዎ በትክክል። በዚያ ዘመንም አሁን ያሉ ከተሞችንም እንደው እንትን ብለ ብታነሳ ደስ ይለኛል። በጣም ጥሩ ፖይንት ካነሳው ፓስተር አስራት። የሚገርም ሰይጣን ዶሚኒን ይወዳል እና ደሞ አየ እንደ እግዚአብሔር በሁሉም ስፍራ አይገኝም። አንድ ነው እሱ። ብዙ ደሞ ጭፍሮች አሉት፣ ብዙ የመናፍስ ታለቃዎች አሉት። እንደውም ሐዋርያው ቅዱስ ጳውሎስ ሲናገር አለቆችና ስልጣናት ይለዋል። በብዙ አይነት መዋቅር አላቸው። ግን እዚህ ላይ የምናየው ራሱ ጌታ ኢየሱስ ክርስቶስ ሰይጣንን እዚህ ቦታ ላይ ክራውኑን እንዳስቀመጠ ነው የምናየው። እና ዙፋን ስናየው መቀመጫ ማለት ነው። እና በአሁኑም ዘመን ራሱ እንኳን አንዳንድ ቦታዎች ዶሚኒየን የሆነ ቦታ አሉ። አሁን ልጠቅሳቸው ፖለቲካሊም ትክክል ስላልሆነ እና አንዳንድ ቦታዎች ላይ ስትሄድ ራሱን የቻለ ዶሚኒየን ግዛት አለ። ሰዎችም ይገዙለታል። ኢንስቲቱሽናላይዝድ የሆኑ የረቀቁ እንትኖች ትምህርት ቤቶችም አሉ። እና የሚያስገርምህ አሁን ደግሞ ብዙ ሚስጥራዊ የሆኑ ሰብሊሚናል ይሄን ቃል ተወደዋለሁኝ
ሚስጥራዊ የሆነ ስታየው የማይመስል ግን ትርጉም ያለው ትልልቅ አሁን ቶሮንቶ ኦስጉድ ሆል የሚባላል ኒውዮርክም ዋሽንግተንም አይቼዋለሁኝ እና በተለያዩ ቦታዎች ላይ አንዳንድ በጣም የሚገርሙ ምስሎች አሉ ይገርማል እና ክርስቲያናዊ ያልሆኑ ግን የክርስቲያን ሀገሮች ሆነው ክርስቲያኖች ናቸው የመሰረቱት ግን ውስጥ ስትገባ ሜሳኒክ የሆኑ ሲምቦሊክ ፊገር አላቸው ሰይጣን ደግሞ የሚገርምህ ነገር ምስል ይወዳል ሎጎ ይወዳል ምክንያቱም ራሱን ወደዚህ መሬት ወደ እኛ ወደዚህ ዩኒቨርስ ውስጥ ለተፈጠርነው ሂዩማን ቢንግስ መገለጥ አይችልም የተከለከለዋል ይሄ ያንን አሰራር ከልክሎታል እግዚአብሔር ስለዚህ የሚሰራው በኤጀንት ነው የሚጠቀመው በመስሎች በጣዖታት በአማል ምልክቶች ነው የሚጠቀመው ስለዚህ አንዳንዶቹ በጣም ልዩ ልዩ ምስጢሮች አሉና የሰይጣን ዙፋን ላልከው በአሁንም ዘመን ቦታውን ይቀያይራል ሰይጣን የሚቀመጥበት ሄድኳርተሩን ይቀያይራል ዛሬ በትሄድ ያ ቦታ ፐርገሞናን በትሄድ ድብሪ ፍሬሽራሽ ነው ያለበት ሰዎቹ ሜዳዋል አሰራሩ ግን ስልጣኔውም እንዲያውም ልንገር የተጻፉት ቃላቶች በሙሉ እነዚህ የግሪኮች ቃላቶች ተርሚኖሎጂ ምን ይባላሉ መሰል ኔሚንግ ኮንቬንሽን ይባላል እና እነዛ ስሞች ኦኖማግራፊያ ነው የሚባለው በግሪክኛው ላይ እና የስም ስያሜዎች የሚሰጥበት ነው እስከዛሬ ድረስ አያረጁም ይገርማል ይዘታቸውን ደግሞ አይቀይሩም አዲስ አይዲያም ቢመጣ ከዛ ጋራ ነው ያለው ስሙን ቀይሮም ቢመጣ እሱ ነው የሚጠቀሙት ስለዚህ ነው አንዳንድ ጊዜ የህግ ቃላቶች ተርሞች ምን አዲስ ቃል አይሰጣቸውም ከዛ የጀመረ ነው ስለዚህ ሁሉም ቃል ደግሞ እንግዲህ የሰይጣን ነው ልትል ነው ማለት አይደለም ለንጠቀምበታለን ዕውቀትን እንገልጽበታለን ያንድን ዕውቀት ሐሳብ አምጥተን ወደኔ በመንፈስ ልረዳው አልችልም በሲምቦሊክ ፊገር ነው የምረዳው በጻፈ ነገር ነው የምረዳው ወይ ደግሞ በሚደመጥ ነገር ነው እና እዚ ላይ ግን የሰይጣን ዙፋን በትክክል አሁንም አለ ቦታውን ይቀያይራል ይሄ ነው አንልለውም ግን የእግዚአብሔር ልጆች ግን ያቆታል ያ በጣም እግዚአብሔር ይመስገን እንግዲህ ምንድነው እንዳው ለመሰሙንም ሰዎች በየከተማው የራሱ የሆነ ሰይጣናዊ አሰራር ስላለ በታማኝነት ልንቃወም ያስፈልጋል እኔ አሁን አንድ ከተማ ላይ ሄጄ የቄሳሮቹን እንትን በየሆቴሉ የተከሉበት አይቻለሁ ይገርማል አንድ ደግሞ ከተማ ሄጄ ያየሁት ነገር ምንድነው የፈርዖኖቹ የግብጾቹ በቃ አሁን እኮ የምታስበው አይደለም እዛ እንዴት ሄደውሉ ነው የምትለውና ይሄ ሁሉ ከመንፈስ አሰራር ጋር ግንኙነት አለው በተለይ በዚህ አጋጣሚ እንዳው ጣል ባደርግ በተለይ እነዚህ በጣም በከፍተኛ የካዚኖ ቢዝነሶች ያሉበት ቦታ ውስጥ እንደዛ አይነት ነገሮች አሉ። ትክክል። እና ያንን ነገር ዝም ብሎ አይደለም ሰው ወደዛ እየተጎተተ የሚሄደው የመንፈስ አሰራርም ከበስተጀርባው እንዳለበት ትመለከታለህና ስለዚህ ያንዳንዱ ከተማ የራሱ እንትን አለው ግን ወገኖቼ እነዚህ ሰዎች በከተማቸው ላይ ያ ሁሉ የሰይጣን ዙፋን ባለበት ላይ ታማኝ ሆነው ለጌታ እስከ ሞት ድረስ የታመኑ ስለሆኑ እኛም ባለንበት ከተማ የትኛውም ሰይጣናዊ አሰራር ቢኖር ታምነን ልንቃወም ከሰይጣን ሐሳብ ጋር ምንም ሳንስማማ እንድንቃወም ነው እግዚአብሔር የሚፈልግና በዛ ነገር ላይ እንድንበረታ የከተማው ላይ ያለውን መንፈስ መመርመር አንዳንድ ከተማ ስትሄድ በጣም በቃ ይከብዳል ቸርች እንኳን የማይበለጽግ ማለት ቸርች ይሄ ፍሎሪሽ የማያረግበት ከተሞች አሉ። በቃ የመንፈሱ አሰራር ከባድ የሆነ አንዳንድ ከተሞች ላይ ደግሞ በጣም በቃ ቤተክርስቲያንም በኃይል የምትሰራበት ልክ አሁን ይሄ ሜቢ ወደፊት እናየዋለን የፊላዶልፊያ ቤተክርስቲያን የተከፈተ በር ነው ያላት። እነዚህ ግን እንደዛ አይደሉም። በጣም ፈተና ይኖራታል የፊላዶልፊያ ቤተክርስቲያንም ግን ይሄ ከፍተኛ ፈተና ያለበት ከተማ ነውና በየከተማ ያላችሁ ወገኖች የከተማውን መንፈስ ምን አይነት ውጊያ እንዳለባችሁ መረዳቱ በጣም ወሳኝነት አለው። እንድትጸልዩ ታግታችሁ እንድትቃወሙ ይረዳል ለማለት ነውና ከሱ ጋራ መጨመረው መንጭም እንግዲህ ወንጌል የሚያስተምረን ድል የነሳ ሰይጣን የለንም የተሸነፈ ሰይጣን ያለው እና ጌታ ኢየሱስ ክርስቶስ እንኳን አይዟችሁ እኔ አሸንፈዋለሁ ይላል። እና ሰላምን የሚወስድ ሰላም የሚነሳ
የሰላም አለቃ የሆነው ጌታ ኢየሱስ ክርስቶስ ያሸነፈው ነው። ስለዚህ ግን ቻሌንጁ ልክ እንደምታዩ በዚች በጣም ጠቁሙ ነው ጌታ የሚናገረው። ይገርም እንደዚህ ፖይንት አውት ያደርጋል ያንን ዘመን ይለዋል እንኳን ይላል። በጣም በቃ መራራ ታይም እንደሆነ ነው የምታዩ። ሃይማኖቴን አልካድክም ይላል እና የሰይጣን ዙፋን ባለበትም በጣም በጣም ዴንስ የሆነ ዶሚኒየን ኦፍ ሰታን ሰታን ያለበት ሰይጣን ያለበት ዲያብሎስ ያለበት ቦታ ላይ የእግዚአብሔር ልጆች ሊኖሩ ይችላሉ። ምክንያቱም አሸናፊ አምላክ ነው ያለን። አሜን። እና ሌላም ደግሞ ልጠቅሰው የምፈልገው እንደው ስራውን ብቻ ሳይሆን ደግሞ የፈረሰውን ስራ መጥቀስ ስላለብኝ ጳውሎስ በጣም የሚገርመው ነገር ይሄንን የሚረዳበት መገለጥ ስለነበረው ከዚህ ኮንቴክስት ጋር ይሄዳል። አሁን ከመናጠናበት ጋራ የዲያብሎስን ስራ ያፈርስ ዘንድ ይላል። የሚገርመው ያፈርስ ዘንድ ይልና የእግዚአብሔር ልጅ ተገለጠ። አሜን። ፉል ኦፍ ማኒፌስቴሽን አሁንም የተገለጠ ነው። እስኪመጣ ድረስ እቺ ቤተክርስቲያን በዚች መድረክ ላይ ያለችው ቤተክርስቲያን ይሄ ነው። ሌላው ደግሞ ከዶሚኒየኑ ፕሩፍ ነች፣ ነፃ ነች። ምክንያቱም ለጴጥሮስ ሲነግረው በዚች መሬት ላይ ምንድን ነው የሚለው? አለቴን እሰራለሁ ቤተክርስቲያኔን እሰራለሁ ይላል። ከዛ በኋላ የሚለው ምንድን ነው? የገሃነም ደጆች ደግሞ ሊቋቋሟት አይችሉም ይላል። አሜን። በጣም ታያል ቃል ነው ይሄ፣ ደስ ይለኛል። ስለዚህ በዚህ ሰይጣን ባለበት ዶሚኒየን ዓለም ውስጥም ቢሆን የገሃነም ደጆች እንኳን ሊቋቋሟት የማይችሉት ቅድስት የሆነች በደሙ የተዋጀች ንጽህት የሆነች ላይፍ የሆነው ኢየሱስ ክርስቶስ የተጠራበት ቤተክርስቲያን አለች። አሜን አሜን። እግዚአብሔር ስሙ ይባረክ። አሜን። ጌታ ይመስገን። እንግዲህ እቺ ቤተክርስቲያን እንደተነጋገርነው ጠንካራ የሆነ ሪሊ በጣም የሚደነቅ እምነት ጸንታ የጠላትን የሰይጣንን ነገር የምትቃወም የምትጋደል ቤተክርስቲያን ናትና ይሄ መጋደላችን ከስጋና ከደም ጋር አይደለም ይላል ኤፌሶን ላይ በሚናገርበት። ግን ከአለቀነትና ከስልጣናት በዚህ አየር ላይ ከሚሰለጥኑት ጋር ነው ይላል። አሜን። ስለዚህ አቺ ቤተክርስቲያን በመጋደል ነው የምትታወቀውና በየከተማው ያለን አሁን የመንፈስ አሰራሩ የተለያየ ዳይሜንሽን ይኖረዋል እንጂ ያለ ካልፍ ከፈተና ውጪ የሆነች ቤተክርስቲያን የለችም። ነገር ግን የመንፈስን አሰራር የምንቃወምበት ጸጋው መንፈሱ ኃይሉም አለን እና በኤፌሶን ምዕራፍ 6 ላይ ያንን ነው የሚናገረውና እንድንቃወም የሚናገረው። ስለዚህ ምንድነው ከስጋና ከደም ጋር ማያያዝ የለብንም፣ መንፈሱን ተረድተን መምታት አለብን ማለት ነው። በጣም እግዚአብሔር ስሙ ይባረክ። አሜን። እንግዲህ ቤተክርስቲያን እቺ ቤተክርስቲያን ደግሞ የባለፈው ያጠናናት ቤተክርስቲያን የሚነቀፍ ነገር የላትም። እቺ ቤተክርስቲያን ደግሞ የምትነቀፍባት ነገር አለ። መቼስ ጌታ ምስጋናንም ያመሰግናል፣ እንደገና ደግሞ ጉድለትም ሲኖር ጉድለቱንም ያቺን መራራዋንም ነገር ይነካል። አድበስብሶ ጎሽ በቃች ያላችሁ ችኛ በቃ ብሎ መነካት የሌለበትን ነገር ያለበትን ነገር ሳይነካ አያልፍም። አያመቻምችም አያመቻምችም እና ወይንም ኮምፕሮማይዝ አያደርግም እና ምናልባት የዚህ ዘመን ክርስቲያን ትልቁ ፈተና የኮምፕሮማይዝ የማድረግ ነገር የማመቻመች ነገር ሊሆን ይችላልና እሱን ዲስከስ እንድናደርግ ፈልጋለሁ። ምንድን ነው የሚለው በዚህ ክፍራ ላይ ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓም ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ ብሎ ይናገራል። እና እቺ ቤተ ክርስቲያን ትነቀፋለች። በበለዓም ትምህርት ነው የምትነቀፈው። አማን የበለዓም ትምህርት በውስጣቸው ያመጣው ነገር ምንድን ነው? እስቲ እዛ ላይ እንድንነጋገር ነው። ከዛ በፊት በለዓም ራሱ ማን ነው? በለዓምን እንነጋገርና ከዛ በኋላ ወደ ትምህርቶቹ እንሄዳለን። በለዓም እንግዲህ በቤተ ክርስቲያን ውስጥ አሁን እዚህ ላይ ነጸብራቅ ሜሴጅ ነው የሚሰጠው ያለው እና አሁንም እዚህ ላይ እንግዲህ ጌታ ኢየሱስ ክርስቶስ ሰሜቲክ ኤክስፕሬሽን ይጠቀማል። መጽሐፍ ቅዱሳዊ የሆነ አሮናዊ የሆነ ኤክስፕሬሽኖች ይጠቀማል በራእይ ላይ ስናየው። ስለዚህ ላይ የሚጠቀመው አሁን
በዘሁል ቀላይ ያለውን በላም እንዲያውም በኋላ በትንሽ ቀደም ስናጠናው ግሩ ማርገ ገልጽ ሆነ ነበር ፓስተር አስራት ጊዜ ተወስዳለ እና በላም በዚህ ቤተክርስቲያን ውስጥ ደሞ አለ ሪሉ በላም ሳይሆን ስራውና ምግባሩ ነው ያለው ያኛው በላም ሄዷል በጥንት ጊዜ በብሉይ ኪዳን ነው እና ይሄ አንድ ሴንትሪክ ፊገር አለ እዚህ ላይ እና በልዓም ይለዋል ጌታ ኢየሱስ ክርስቶስ የበልዓምን በልዓም ትምህርት ነው ደግሞ የሚለው እና በቤተ ክርስቲያን ውስጥ አየ በልዓማውያን የሆኑ ሞራል ኮራፕሽን የሚያመጡ መንፈሳዊውን ይዘትና እግዚአብሔርን በእግዚአብሔር ቃል ላይ ያለ ግብረ ገባዊ የሆነውን መንገድ የሚያሳስት ዲሬል የሚያደርግ በጣም ልዩ የሆኑ ትምህርቶችን የሚያስተምሩትን ወታች ወደታች እንጠቅሳቸዋለን አንተ ዘሁልቅ ላይ ያለውን ከተጠቀስክ በኋላ አንደኛው አየህ እንዲሰስኑ እንደገና ጋብቻ እንዲላላ በጴርጋሞን ቤተክርስቲያን ያጋጠማት ልዩ ልዩ የኒቆላውያንም ስራ አለ ግን ሁለት ገጠመኞች ነው ቤተክርስቲያን ያጋጠማት ኒቆላውያንን ይጠቅሳል በልዓማውያንን ይጠቅሳል እና ምንድናቸው መጽሐፍ ቅዱስ የሚያስተምሩ ሰዎች ጥሩ አገላለጽ ይገልጹታል በእንግሊሽ ነው ግን በአማርኛ ገልጸዋለሁ እና ባይነሪ ኮንቴንደር ናቸው እነዚህ ባይነሪ ኮንቴንደር ማለት ሁለቱም በአንድ ወቅት በአንድ ጊዜ ግራና ቀኝ ጽንፈኞች ሆነው መጥተው ይችን ቤተክርስቲያን ወረዋታል በዚህ በኩል ኒቆላውያን አለ እንዳነበብ ነው ምናልባት ዛሬ ጊዜ ላይ በቃን ስለሆነ ኒቆላውያንን በሌላ ጊዜ እናየዋለን በዚህኛው በኩል ደግሞ በልዓማውያን አለ እና ባይነሪ የሆነ ባይነሪ ማለት እንግዲህ ሁለት ማለት ነው ሁለቱ በአንድ መድረክ ላይ የሆኑ ነገሮች ሲሆኑ ባይነሪ ይባላል አንድ አይነት እንይታ ያላች ሁለቱም በአንድ ቦታ ሆነው የተለያዩ ናቸው ነገር ግን አንድን ነገር አታክ የሚያደርጉ ካሆኑ ባይነሪ ኤኒሚ ናቸው እና እቺ ቤተክርስቲያን ጴርጋሞን በቤተክርስቲያኒቱ ውስጥ የሚያጋጥማት ሁለት አይነት ባይነሪ ኮንቴንደርስ አሉ አንደኛው በልዓማዊ ነው እና ስለ በልዓም እስቲ ትንሽ አንተ ብታነብና እኔ ከዛ በኋላ ብገልጸው ደስ ይለኛል እንግዲህ በልዓም በዚህ የበልዓምን ትምህርት እዚህ ጋር ጌታ እንደገና ያነሳዋልና በልዓም ዘሁልቁ ምዕራፍ 23 24 ላይ ያለ ሰው ነው ምንድነው ባላቅ የሚባል ሰው እስራኤላውያንን እንዲረግም ምክንያቱም እስራኤሎች ድል እየነሱ ብዙዎችን በሚመጡበት ጊዜ ይሄ ሰው የባክግራውንዱ በጣም ግልጽ አይደለም በመጽሐፍ ቅዱስ ላይ ግን የመንፈሳዊውን ነገር መንፈሳዊን ዓለም የሚረዳ ስለዚህ ሊረግምልኝ ይችላል ብሎ አመጣው ሊረግም የመጣው ሰውዬ መርገም አልቻለም የሚገርመው ነገር ይሄ ነው አሁን እርግማን በያዕቆብ ላይ አይሰራም በእስራኤልም ላይ አይሰራም በቃ ሟርት አይሰራም እና አልቻለም ግን ይሄ ሰውዬ በጣም አደገኛ መንፈሳዊውን ዓለም የሚረዳ ስለሆነ አደገኛ የሆነ አስተምሮን ለባላቅ አስተማረ በመርገም አልቻለም በምንም አልቻለም ግን እስራኤላውያንን ቅድስናቸውን እንዲያጡ አንድ ምክር መክሮት ሄደ ከዛ ጋር የነበረው ንግግሩ የሚያልቀው ምራፍ ዘሁልቁ ምራፍ 24 መጨረሻ ላይ ያልቃል በሚገርም ሁኔታ ስለ ክርስቶስ ስለ ኢየሱስ ክርስቶስ መምጣትን እንኳን ኮከብ ከያዕቆብ እንደሚወጣ ተናግሮ ተንብዮ እንትናል እንግዲህ ይሄ ሰውዬ በጣም የሚገርመው ነገር መጽሐፍ ቅዱስ በሁለተኛ ጴጥሮስ ምዕራፍ 2 ላይ የነብዩን እብድነት በአህያ ገሰጸው ይላል ትክክል እና ምንድነው ያሳበደው ምናልባት የዚህ ሰው ችግሩ ምንድነው ብለን ካየን ቀደም እንዳነሳው ከፍተኛ የገንዘብ ፍቅር ያለበት ሰው ነው እንዳው በዚህ ቢሆን አለንለት ቢል እግዚአብሔር አፉን ቢይዘው እንዳይረግም በዚህ እንትን ቢያደርግ አንድ ያደረገው ነገር ምንድነው ግን ለባላቅ እነዚህ እስራኤል ሰዎች እንዲሴስኑ ጣዖት እንዲያመልኩ ሴቶች የራሱ የሞዓባውያን ሴቶች በመካከላቸው እንዲያልፉ አድርጎ ቅድስናቸው ሲጎድል እግዚአብሔር ከመካከላቸው እንደሚወጣ ስለሚያውቅ ቅድስና እንዲጎድል ለጣዖት የተሰዋውን እንዲበሉ ጣዖት እንዲያመልኩ ነው ያደረገው ዘውልቁ ምዕራፍ 25 ቁጥር 1 ላይ ባላቅ ተሰናብቶ ከሄደ በኋላ
በላአም ባላቅን ተሰናብቶ ከሄደ በኋላ የሆነውን ነገር ታያለ። በቃ እግዚአብሔር በመካከሉ የነበረው ህዝብ የሚያስፈራ ህዝብ አይቶ ምንም መርገማቀቶት ሄዶ ነገር ግን የሆነውን ነገር ታያለ። ምዕራፍ 25 ቁጥር 1 ላይ እንደዚህ ይላል ዘኍልቍ ላይ እስራኤልም በሰጢም ተቀመጡ ህዝቡም ከሞአብ ልጆች ጋር ያመነዝሩ ጀመር ይላል። ያ ብቻ አይደለም ህዝቡም ወደ አምላኮቻቸው መሰዋትን ጠሩ ህዝቡም በሉ ወደ አምላኮቻቸውም ሰገዱ ወደ አምላኮቻቸውም ሰገዱ እስራኤልም ቤኤል ፎጎርን ተከተለ። ይሄ እንግዲህ እነሱ አማልክት ነው። እግዚአብሔርም የእግዚአብሔርም ቁጣ በእስራኤል ላይ ነደደ ይላል። ስለዚህ ይሄንን ነገር ዲቴይል ወደ ኋላ ሄዶ ሲናገር ዘኍልቍ ምዕራፍ 31 ቁጥር 16 ላይ እንደዚህ ይላል እነሆ እነዚህ በፌጎር ምክንያት በበዓልም ምክንያት እግዚአብሔርን ይበድሉ ዘንድ ለእስራኤል ልጆች እንቅፋት ሆኑ እነዚያም በእግዚአብሔር ማህበር ላይ መቅሰፍት ሆነ እያለ ይናገራል። እና ምንድነው በዚህ ስፍራ ላይ በላአም በመከረው ምክር ምክንያት እንደዚህ አይነት ነገር አድርጎ ከበላአም ከሞአብ ሴቶች ጋር እንዲገናኙ አድርጎ ቅድስናቸውን እንዲያጡ እግዚአብሔር ከመካከላቸው እንዲወጣ አድርጎ በመከር ነው መርገም አልቻለ። የሚገርም ነገር ይሄ ነው። ግን በመንድነው ያበላሻቸው በትምህርት ነው። አሁን ምናልባት እዛ ላይ በደም መነጋገር አለበት። አስተምሮ ምክሩ ከህይወት ጎዳና እንዲወጡ ያደረገው ቀጥታ መርገም አልቻለም። እነሱ ግን ለእርግማን እንዲመቹ right ለከርስ እንዲመቹ ለጠላት አሰራር እንዲመቹ ወደዛ የሚገባ አሰራር ውስጥ የከተተ እጅግ ክፉ የሆነ ምክር የመከረ ነው በላአምና። ያ እንግዲህ አስተምሮ ያ ትምህርት አሁንም በዚህ መካከል አለ ማለት ነውና እስቲ በአስተምሮቶቹ ላይ የምትጨምረው ነገር ካለ ዘላይ እንድትጨምር ሞር ዘላይ እንነጋገራለን። ኢቭን በዚህ ዘመንም ያለው ነገር ላይ አፕሊኬሽን አፕላይ ያደረግን ማለት ነው። ግሩም ነው ፓስተር አስራት እዚ ላይ ጥሩ ጠቅሰዋልና ቀደም ስናጠናው ጥሩ አርጋ አምጥተዋልና ባክግራውንድ እንዲጠቀስ ስለፈለኩ ነው። አንድ ፕላትፎርም በስራት አለብን። በላም ምንድነው ከየት ነው ምንድነው የሚናገረው ወዴት ስለሄደው ማንነስ ነው ደሞ ያሳተው አላማውስ ምን ነበር የሚለው በእነዚህ በሰባቱ የጥያቄዎች መንገድ ከሄድክ በደም ድሪላውት አርጋ አውጥተዋል። የሚያስገርመው ነው ደሞ ሌላው ይታየኝ ይሄ የእስራኤል ህዝብ 40 አመት ተጉዟል። በ40 አመት ውስጥ በጣም ኃይለኛ ተአምራት የጠገበ ህዝብ ነው። ከእግዚአብሔር የእግዚአብሔርን እጅ ያየ ህዝብ ነው። ከግብጽ ሲወጡ የኤርትራን ባህር ይታይ ጥልቅ የሆነውን ባህር ደረቅ መሬት አድርገ ሰው ሲሻገር ኢምፖሲብል ማይሆን ነገር ሆኖ በምድረ በዳ ላይ ጠማን ሲሉ በትር ተመቶ ውሃ ሲወጣ እንደገና ደግሞ ስታዩ ደግሞ ራበን ሲሉ ደግሞ ኒውትሪሽናቸው እንዲስተካከል ከሰማይ ጠብጠብ የሚል ሁሉ ነገር የተመጣጠነ መና ሲበሉ ይሄ የሚገርም ሆኖ በምድረ በዳ ሲያልፉ በቀን የደመና አምድ ሆነላቸው ይላል። በሌሊት ደግሞ የምድረ በዳ ቅዝቃዜ ኃይለኛ ነው ጤዛው ኃይለኛ ነው የሰዓት አምድ ሆነላቸው ይላል። በዛው ደግሞ ለሙሴ ልጆች አደራረጉና አሰራሩን አሳያቸው ይላል ስለ አባቶቹ ሲናገር ዳዊት። የእግዚአብሔርን ሥርዓት የተማሩበት ነው። አሮን የተመረጠው ይዛኔ ነው። ምሪት ነርሷቸው ያንዳንዱ የሚለብሱትን እግዚአብሔርን የሚያመልኩበትን ታምረኛ ጊዜን ያሳለፉት። እንዲያውም ወደ ታች ተወርደው በጣም የሚገርም ነው የኪዳን አሰራር ተማሩ። ጣዖት የለመደ ህዝብ ነው። ባለጌ ጋጠወጥ የሆነ ህዝብ ነው እስራኤል። በዛን ዘመን ጥጃ እንኳን ያመለኩ ናቸው። ነገር ግን እሱ ወርድቆ በምድረ በዳ ያልታዘዙት አልፈው እነዚህ ሁሉ ቅሪቶቹ ወጥተው ሲደርሱ ምን ይላል እስራኤል ይላል በጣም የሚገርመኝ እኮ ነው በ40 አመቱ ጉዞ ጫማው አላለቀም ልብሱም አላለቀም ይላል። ይገርማል እኮ ሚራክል ነው። ማርጀት የለም በእነሱ ዘንድ በዛ ሰዓት ማለቅ አልነበረም። ይሄን ሁሉ ያየ ህዝብ መጥቶ የኪዳን ህዝብ ስለሆነ ቀደም እንዳልከው በጣም የገረመኝ ታች ያረገኝ እሱ ነው ሊረግም አልቻለም። ተገስቶ የመጣው
ባላቅ እተና ማን ነው በላም አልቻለውም ነገር ግን ኮራፕሽን ሲያስገባና ያለና የሚገርምህ ነገር ጌታ ኢየሱስ ክርስቶስ ያንን የኋለኛውን ጎትቶ ለዚህኛው ሴንቸሪ after christ lalachu ba christos iyesus leqonejechu na yetemeserretechu betekristyan demo belamin izist inde noqta siyasqemtatna yalen na migermeh neger belamawinet rasu andu turgumu yihonaw la zemenachin contextun tabqan awdun tabqan bemneed besat belamawinet tolerance yallows hulun neger mekkabel yemidray yihonon neger yemikkabel እና እቺ ቸርች ከመቀደስ የሸሸች ነች እና መቼም የሚገርምህ ነገር የግሪክ አስተማሪዎች መጽሐፍ ቅዱሳዊ ወርዶችን ሻንዳንዲ ወዳቸዋሉ ለዚህ ነው የምጠቀመውና ግን አማርኛ ስለማበዛበት አይ ሆፕ ወገኖች እናንተም ትረዱኛላችሁ heresy versus sarcasm ይባል ነገር አለ heresy ማለት እሱን በደንብ አርገን ብናየው ደስ ይለኛል እና ሳኪዝም እነዚህ ሁለቱ ነገሮች ማየት አለብን መቼም heresy በምናይበት ሰዓት heresy ማለት school of thoughts ያመጣው አንድ ሴክት ላይ የጽንፈኛ የሆነ የወጣ እዛ የሆነ ውጪ ነው ስለዚህ እኛና እነሱ ብለህ ልትጠራው ትችላለህ የተስተምሮ ማለት ነው በቃ የተገለጠ ቆንጆ አባባል ነው የተገለጠ የስተት ትምርት ነው ስለዚህ ያ ብለ ተጠቆምበታል ሳኪዝም ግን እጅግ አደገኛና ተዳቅሎ የሚኖር ነው በጣም ስለዚህ ሳኪዝም አየህ ከኦሪጅናሉ ቃሉ በጣም የሚገርመው የግሪክ ቃል ነው እና የኦሪጅናሉ ቃል ዘክዚን ይለዋል ዘዚን ማለት ምን ማለት መሰለህ ውሽንፍር ያለበት ታቢሌቲንግ ማለት አሽዋን ታብሌት ልታረጋችሁ ልትቆጥሩት አትችሉም እና ዘንዘያን የሚባለው ከሱ ቃል ነው የመጣው በቃ ልትለየው የማትችል ማለት ነው ድብልቅ ጉራማይሌ የሆነ ማለት ነው የተደባለቀ ማለት ነው ልትለየው ማለት ይ በልአማዊ ትምርት ደግሞ የሚገርምህ ነገር በጣም የሚወደው heresy ሳይሆን በጣም የሚገርመው sarcasm ነው እና በቤተ ክርስቲያን አሁን እዚህ ውስጥ የገባው በጣም በፔርጋሞን ቤተ ክርስቲያን የገባው ሳኪዝም ነው ያልተለየ አማኞች ውስጥ የገባ ተደባልቆ የተቀመጠ ጌታ ብቻ ከላይ ሆኖ ሲያያት የሚያቀው ልብንና ኮሊያሊቲን የሚመረምረው አምላክ የሚያቀው ነው ይሄ ገጠመኝ ዛሬም ላለችው ቤተ ክርስቲያን በጣም አለ ይገርማል ሳኪዝም በእኛ በምናይበት በዚህ በምናመልክበት በክርስትናችን አሁን ጉዞ ላይ በምንጓዝበት ሳኪዝም በጣም አለ heresy ቆንጆ ከሆነ ታቀዋለ ቀደም ልጠቀስኩልህ ኮሙኒዝም ታቀዋለ የተገለጠ ነው በቃ black and white ነው ምንም አትፈራው ታያዋለ ትቃወማለ እንደቃሉ ነገር ግን መስሎ የተቀመጠ አብሮ እና በአሁን ሰዓት camouflage ሆነ ልክ እንደ AIDS virus ገብቶ የሰውነቶች አንቲቦዲ እንዳያገኛቸው ምን ያደርጋል አመቻምቾ ይቀመጥና ይገላቸውና እሱ ቁጭ ይላል ነክሶ ይቀመጣል ከዛ በኋላ በሽታ ሲመጣ the flood gate is open ልክ እንደዚህ መንፈሳዊ ኤድስ ነው ልንገር ሳኪዝም በጣም አስቸጋሪ ነው እና እኔ መቼም አንድ ወቅት ከክርስቲያኖች ጋር ከወዳጆቼ ጋር ስናጠና ይሄንን በላማዊ ትምርትን the fourth quadratic sector ብለን ያጠና ነው ነገር ነበር በነሄድበት ጥሩ ነው መቼም ራሱ አንዱ የመለያው በልአማዊነት companion was seduction of seduction ነው ማለት seduction ማለት luster ይሆነ luster የሚለው ቃል ራሱ ብናየው ደስ ይለኛል እዚህ ላይ luster ማለት ምንድነው ለአይን የሚመች ዳስሰሃውም ደሞ ነክተውም የሚመች ማለት ነው luster luster look ይባላል አሁን ይሄ መታየው እዚህ የተቀመጠበት ሜታል ለስተር ከመሆኑ ፊት ተቀጥቅጦ ማአት ፍላሽ ነበረው ተስሎ ምን ተቀብቶ ለስተር ሉክ ነው ያለው ሳይው ያምራል ስነካው ያምራል የሚያስጎመጅ ነው ለአምሮም የሚመች ነው ምንዳቸው መኪናዎች ታያቸዋለ ጥሩ መኪናዎች ተሰርተው ጥሩ ሜካኒካል ፕሬዘንቴሽናቸው ግሩም ሆኖ ያለ
መልካቸው ትክክል ካልሆነ ለስተር ከለ ገዢ አይገዣቸው ስለዚህ ኢንዱስትሪ እንኳን ዛሬ እኔም ራሴ በሰራበት ኢንዱስትሪ ውስጥ ከተሰራው ነገር ዲዛይን ከተደረገው ይልቅ ለአይን የሚመች የሚደሰስ ያ ሰው አይቶት የሚወደው ሆኖ ቢቀር ነው ዋናው ትልቁ ኢንዱስትሪ እንደውም 50-50 ነው ወጪው ከዋናው ከሜካኒዝሙ የበለጠ በአይን የሚታየውና የሚማረከው ነው እንደዚሁ ደግሞ በለዓማዊ ትምህርት አንደኛው ባህሪው በአይን የሞላ ነው በአይን የሞላ ነው ከእምነት የራቀ ነው ለአይን የሚመች ነው ትይንት ነው ለዘመኗ ቤተክርስቲያን ይሄ ትልቅ ሜሴጅ ነው በአሁን ሰዓት ለኛ ለለንበት ሴንቸሪ በተለይ በኢቫንጀሊካል ሰርክልስ ይሄን ብናገጥ ነው ሌላ ቤተ እምነቶች ልናገር ልደፍራቸው አልፈልግም አከብራቸዋለሁ ግን እኔ ባለሁበት ቦታ ላይ አሁን እኔ እናንተ ባለንበት መድረክ ላይ ላይን የሚመች በአይን የጠገብን የሚዳሰስን በመልክት የተሰበሰበ ወንጌል ትክክል አይደለም ጤነኛ አይደለም ነገር ግን በእምነት አማኝ በእምነት ነው ጻድቅ ምንድነው በእምነት ይኖራል ነው የሚለው በእምነት የተደረገ ነው በለዓማዊ ትምህርት አንደኛው ባህሪው ልንገር በጣም የሚያስደንቀው ሰደክቲቭ ነው በጣም የሚያስት ነው የሚማርክ ነው የገለገሉበት ዘማሪያኖችም ለአይን የሚመች አገልግሎት ከሆነ በለዓማዊ ነው ክርስቶስን አያሳይም የሞተላትን ለዚች ላም ለቤተክርስቲያን የሞተላትን ደሙን ያፈሰሰላትን አይመችም ነበር እንኳን ራሱ እንኳን ስታየው እኮ በኢሳይያስ ላይ ገና ስላላየው ስላላወቀው ኢየሱስ ሲናገር ምን ይላል ደም ግባት የሌለው የህመም ሰው ነው የሚለው መንፈሳዊው ነገር የሚገለጸው ይሄ እኔና እናንተ ያለን አይን ወስዶ ገልብጦት በዚህ በሬቲና በኩል አድርጎ ወደ ሜዱላ ብሬን የሚያስተላልፈው አይነት አይን አይደለም የእኛ መሰረታችን የሆነው እምነት ነው ስለዚህ ነው ጻድቅ በእምነት ይኖራል ይላል የእምነት ሰዎችን በምዕራፍ 11 ላይ እናያለን እንዴት ዓለምን እንደገለባበጡ እና በማመን የሚገኘው ነገር የሚሰርቅ ነው በዚህ ላይ እንደውም ትንሽ ብትሰጥና ከዛ በኋላ እነዛን 3 ነጥቦች አሉኝ 2 3 4 አሉኝና በለዓማዊ ምሳሌነቱን ስለጠቅ ስለፈልግ ነውና ካሁኑ ቸርች ጋር ብታገናኘውና ሐሳብ ብትሰጥ ጥሩ ነው ያ እንግዲህ እነዚህ የመንፈስ አሰራር ነው ማለት በዛ በኦልድ ቴስታመንት በብሉይ ኪዳንም ሰርቷል በዚህ በጴርጋሞን ቤተክርስቲያን ላይ ሰርቷል እንደገና ደግሞ በዘመኑ ቤተክርስቲያንም ላይ ይሄ መንፈስ ካልተጠነቀቀን በስተቀር ሊሰራ ይችላል በደንብ መንፈሳችን ነክቶ በእግዚአብሔር ቃል ነገሮችን እየመረመርን ካልሄድን በስተቀር አደገኛ ነገር ነው ምንድነው በለዓማዊነት በአጭር ቃል አንተ ብዙ ነገር ዘርዝረሃል አንዱን ነገር ሰው አይኑን ከእግዚአብሔር ላይ እንዲያነሳ የሚያደርግ ነው በጣም ጥሩ አገላለጽ ነው ፓስተር ሰው አይኑን ከእግዚአብሔር ላይ አንስቶ በሰው ላይ በተለያየ ነገር ላይ እንዲያደርግ የሚያደርግ ነው ይሄ መሰየሰን ነው አንዱ ትክክል እና ምንድነው መጽሐፍ ቅዱስ ሰውን የሚታመን የተረገመ ነው ይላል አሜን ያ ያ ያ እና አሁን በዚህን ጊዜ የምናገለግል ሰዎች ምእመኑ የሚገለገለው አይኑን ከእግዚአብሔር ላይ አንስቶ እኛ ላይ ካደረገ ልንፈራ ልንደነግጥ ልንንቀጠቀጥ ይገባል የሚገርም ነው ለምን እንደው ቢባል የአዲስ ኪዳን ዋና እምብርቱ የቅዱሳንን ሁሉ ክህነት የሚቀበል ነው አሜን ቅዱስ ካህናት ለርስቱ የተለያችሁ ወገናችሁ ይላል ስለዚህ ይሄ የቅዱሳንን ክህነት የሚያበላሽ ሰዎች በእግዚአብሔር ፊት ያላቸው ክህነት እንግዲህ ምንድነው በእግዚአብሔር ፊት ያለን ግንኙነት ነው አሜን ያ ወደ ሌላው እናባዘዋለን የዚህ የክርስትና ወይንም በእግዚአብሔር ዘንድ ያለን ህይወት ቢጨመቅ 3 ዳይመንሽን ያለው አንደኛው በመንፈሳዊ ዓለም ያገኘነው አንደኛው የክህነት ህይወት ነው ሌላው የነብይነት ህይወት ነው ሌላኛው ደግሞ የንግስና ህይወት ነው ይሄ ማለት ምን ማለት ነው የእግዚአብሔርን ቃል የምንረዳበት የምናስተምርበት እንደገና ደግሞ እንድንጸልይ እግዚአብሔርን እንድናመልክ በእግዚአብሔር ፍቅር እንድንሆን ጨምቀን ስናመጣው የክህነት አገልግሎት ነው መጸለያችን እግዚአብሔርን መፈለጋችን
አምልኳችን ይሄ ሁሉ የታመሙ ሰዎችን ለመጸለያችን ይሄን ሁሉ እናደርገው ፕሪስትሁድ ነው። የእግዚአብሔርን ቃል ደሞ سنናስተምር እንደዚህ እንትን سنል የማስተማር እንትን ተጠቅልሎ በነቢያት ኦፊሰር ነው የሚገባው። እንደገና ደግሞ ከቤት ጀምሮ እስከ ሁሉ ማኔጅ የምናደርገው ሊድ የምናረጋው ይሄ ሁሉ በዛ ውስጥ ነው የሚገባው። ይሄ በእያንዳንዱ አማኝ ላይ ይሰራል። አሜን። ይሰራል ይሄ። ይሄ ግን በሌላው ላይ አይሰራም፣ በተወሰኑ ሰዎች ላይ ብቻ ይሰራል ብለን ሰዎች በእግዚአብሔር በውስጣቸው ያስቀመጠውን ጸጋና ያስቀመጠውን ህይወት ወስደን ወደ ሰዎች ብቻ እንዲመለከቱ ወደ ሆነ ነገር እንዲመለከቱ ስናደርግ በላማዊነት ነው እሱ። ሚገርም አገላለጽ ነው። ስለዚህ በዚህ ዘመን አሁን ይሄ ችግር አለብን። አንዱ ከአንዱ ትልቅ ሆኖ ገኖ የመታየት ሱስና አባዜ አለብን። ይሄ ሰምብዲ ሆኖ ለመገኘት ይሄን ደግሞ ምናደርገው በተለያየ መንገድ ነው፣ ትልቅ በቃ የሚደምቁ ነገሮችን በማድረግ። ይሄ በላማዊነት ነው። በላም በዚህ ነገር ይሸወር ነበር። እንትን ነው የተወጋው። ይሄ ደሞዝን ይወዳል፣ በቃ የሚፈልገው የሚብለጨለጭ ነገር ይወዳል። አሁን እዚህ አገልጋይ ፈተና ያደለ ትልቅ ሶፋ ላይ መቀመጥ፣ ትልቅ እንትን ማሳየት፣ ብዙ አጀብ ማሳየት። አሁን እኮ የገጠመን ፈተና ይሄ ነው። የኛን ዘመን አገልጋይ በጣም እና የደመቀ ነገር በጣም እጅግ እንትን ያለ ነገር። ግን መጽሐፍ ቅዱሳችን ያ ሁሉ ለምንድን ነው እንደዛ የምናደርገው ስንል ምእመኑ ሁሉ አይናችንን እኛ ላይ እንዲያደርግ ነው። በዚህ መድረክ ላይ እኔ አገልጋይ ስሆን ለየት ያለ መቀመጫ ላይ ስቀመጥ በላማዊነት ነው። ከምእመኑ ለየት ያለ ነገር ምንድን ነው ለየኝ? የምን ምንድን ነው እኔ ልዩ ያደረገኝ? ምንም ልዩ የሚያደርገኝ የለም ከወንድሞቼና ከእህቶቼ። የተሰጠኝ ጸጋ፣ የተሰጠኝ ጥሪ እያንዳንዱ ላይ በተለያየ መልኩ ይሰራል እግዚአብሔር ጸጋ። እኔ ምናልባት አስተማሪ ሊሆን ይችላለሁ፣ ሌላው ደግሞ ኢንጂነር ሊሆን ይችላል። ሁላችንም በተሰጠን ቦታ ላይ ጌታን እናገለግላለን። ምን ለማለት ፈልጌ ነው? አይናችንን ከእግዚአብሔር ላይ አንስተን ነገሮች ላይ፣ ሰዎች ላይ። አሁን በዚህ አጋጣሚ ላነሳ ፈልጋለሁ፣ ሰው አይኑን ከጌታ ከስሙ ስልጣን ላይ አንስቶ ዘይት ላይ ካደረገ በላማዊነት ነው። ትክክል። የሚሸጥ ውሃ ላይ ካደረገ በላማዊነት ነው። እነዚህ ነገሮች በራሳቸው ቦታ የላቸውም ማለት አይደለም መጽሐፍ ቅዱስ ውስጥ። ነገር ግን በላማዊነት ምን እንደሚያደርግ ታውቃለህ? እግዚአብሔር የሰጠውን ስርዓት እንኳን የሚያረክስ ነው። ትክክል። ለምሳሌ ልንገርህ፣ የዘይት አገልግሎት እጅግ የከበረ ሽማግሌዎች እጅ ጭነው በዘይት ቀብተው እንዲጸልዩ እግዚአብሔር የሰጠው ነው አይደል? እጅግ የተከበረ ነው። በላማዊነት ግን ይሄ የከበረውን ስርዓት እንዲረክስ ያደርጋል። ለምንድን ነው የሚያደርገው? ለገበያ ያወጣዋል፣ ወደ ገንዘብ ያመጣዋል። ከዛ ወደ ገንዘብ ሲያወጣ ይሄ የተቀደሰውን እግዚአብሔር ያስቀመጠውን የእግዚአብሔር ስርዓት ያረክሰዋል፣ ያበላሸዋል። ለምሳሌ አሁን የፌዝ አሁን መጽሐፍ ቅዱስ እኮ እምነት ላይ ትልቅ እንትን ነው አይደል ያለው? እምነት ወሳኝ ነገር ነው። ፌዝን ግን ወደ አላስፈላጊ አስተምሮ አስገብቷት ሰዎች ስለ እምነት እንኳን እንዳይሰብኩ በዚህ ቶፒክ ላይ አሁን ፌዝ ሙቭመንት ምናምን ያን አይደለ ብዙ አሁን የሚወቀሰው። እምነት እኮ እምብርት የሆነ ነገር ነው ለመንፈሳዊ ነገር። ግን ጠላት በቃ ሁሉን ነገር ካልክ ይሆናል፣ ከተናገርክ ይሆናል፣ ክሌሚት የሚለው ነገር መጥቶ እምነት የሚባለው ነገር ላይ እንኳን ከፍተኛ ውጊያ ሲመጣ ይሄ በለማዊነት ነው። እና በጣም ሰፋ አድርጌ ከዚህ እንዳልሄድ ወደ አንተ ልምጣና ስለዚህ ምንድን ነው እዚህ ስፍራ የሆነው ነገር? ሁል ጊዜ ከእግዚአብሔር የምናስበልጠው ከጌታ የምናስበልጠው ነገር በሕይወታችን ሲመጣ ጣዖታዊ ነው የሚሆነው። ለዚህ ነው ለጣዖት የተሰዋውን ወደ ጣዖት ዞር እንዲሉ ነው ያደረገውና እነዚህን ነገሮች ችላ ብለሃል፣ ቸርች ውስጥ ቶለሬት አድርገሃል። ሰዎች ወደ ነገሮችን ወደ ገንዘብ ሲቀይሩ ሰዎች አሁን እንግዲህ የእኛ ችግር እሱ ነው። ይሄን ችላ ብለሃል ነውና አይ ቲንክ ምን ይመስልሃል? እኛ አሁን እንዳው ችላ ያልን አይመስልህም? በዚህ ዘመን በጣም በጣም እና የሚገርምህ በጣም ግሩም አድርገህ ገልጸዋልና ቀደም ዳልኩት እንግዲህ ኳድራንት የሆነ ፖይንቶች አሉኝ። እንግዲህ በላማዊነት ምን እንደሆነ አንደኛው የተቀስኩት ነው እና አንድ ክፍል ብታነብልኝ ደስ ይለኛል። ቲቶ ምዕራፍ 2 ከቁጥር 11 እስከ 14 የሚገርም
አሁን የምንነጋገርበትን ኮንቴክስት የሚጠቅስ ክፍል ነው። ቲቶ ምዕራፍ 2 ከቁጥር 11 እስከ 14 ብናነበው ደስ ይለኛል። እሺ አነባለሁ። በኢየሱስ ስም ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመጻ ሁሉ እንዲቤዥን መልካሙን ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን አሳልፎ ሰጥቷልና። አሜን። ስለዚህ ኃጢአተኛነትና ዓለማዊ ምኞትን የሚክድ ባህሪ አንዱ ጸረ በላም ነው። በቃ በላምን ዲፌንድ እናረጋዋለን። በላሚክ ቲቺንግ እንደ ንቅጣ መጥቶ እንዳይገባ ፓራሲቲክ እንዳይሆን ያድርጋዋል። በሌላው በኩል መድኃኒታችን ካመጻ እንዲጠብቀን እንዲበጀን ይላል። አየ ስለዚህ ኃጢአተኛነትና ዓለማዊ ምኞት ዓለማዊ ምኞትና ኃጢአተኛነት የሚመጣው ቀደም እንዳልኩ ሰደክቲቭ በሆነ መንገድ ነው፣ በሚታይ ነገር ነው። እና የሄዋንን አምጥቻለሁ የእናታችን ሄዋንን። እንደዚህ ደግሞ የሚገርም ነገር በአይን የገባ ነገር ሀደገኛ መሆኑን የምታውቀው ዳዊት በሰገነቱ ቤት ተቀምጦ እያለ የበላም ስንፍና ነው ያዘው። ምክንያቱም ምንድነው እስራኤል በዛ ሰዓት ንጉስ ባለቦታው ነበር ያየዋለው። ስለዚህ ያችን ቆንጆ ሴት ሰገነቱን ሲከፍት የከተማው ህዝብ ይወጣላቸው መስሏት ሴቶች በሙሉ ይታጠቡ ነበር አየ። ከዛ በኋላ በዛ የገባ በአይን የገባ አመጽ ነው ለዛ ሁሉ አጥያት ያመጣው። ስለዚህ ምን ይላል? እኔ አመጻዬን አውቃለሁና ይላል። ከዛስ በኋላ በፊትህ ነው የሚለው፣ በፊትህ በደልኩ ነው የሚለው። ስለዚህ ቅዱስ መንፈስን አትሰድብኝ ይላል። ስለዚህ በላማዊ ትምህርት ልንገር፣ በቃ ልክ በአይንህ የገባ በአይን የምታየው ነገር ሳምታይምስ አሁን አያለሁኝ እኔ አሁን መናገር ስላለብን ነው ፓስተር ይሄን የምናገር ያለሁት እና አይ ፊል ፍሪ እዚህ ላይ መድረኮቻችን ውስጥ ካሜራና አንሳው ሰጪ ይሄ ሰው ይፈወስ ትላላችሁ። ይፈወስ ፈዋሽ እነሱ ናቸው እንዴ? ሰዎች ናቸው እንዴ? ፈዋሽ የናዝሬቱ ኢየሱስ በማዕረጉ በክብር የተቀመጠ ብቻ ነው። ሊሰጥ ሊነሳ ሊገዝል ሊያድን የሚችል ዶአ ላይ ስልጣን ነው። በላማዊ ትምህርት ግን ምንድን ነው? ወደ አይን ነው የሚማርከው። የክርስቶስ ትምህርት ግን በእምነት ነው። አየ ጻድቅ በእምነት ይኖራል ነው የሚለው። እንደገና አየ በጣም የሚገርመው ሁለተኛው ባህሪ በላማዊነት በጣም በላማዊነት ትንቢትንና ራእይን በገንዘብ ልዋጭ የሚለማመድ ማለት ነው። ይሄን ምልህ በላም እኮ ተገዝቶ እኮ ነው የመጣው እስራኤል እንዲረግም። ነገር ግን በጣም የሚያስገርም ተገዝቶም መጥቶም ግን እዛችም ጋር ደግሞ የሚገርም ነገር ሲሰራ ታዋለ። ከያዕቆብ ኮከብ ይወጣል ይላል። አሸናፊዎች እንደሆኑ ስለ እስራኤል ይናገራል። ስለ ጌታ ኢየሱስ ክርስቶስ እኮ በጣም ከነቢያቶች በፊት በደም ተገዝቶ የመጣው በልዓም እኮ ነው። ይሄ ርኩስ መናፍስ ጠሪ የሆነ ሰው እኮ ነው። ምን ይላል? እመለከተዋለሁ በቅርብ ግን አይደለም ይላል። አየዋለሁ ይላል፣ ነገር ግን አሁን አይደለም ይላል። ነገር ግን ከያዕቆብ ቤት ምን ይወጣል? ኮከብ ይወጣል ብሎ ስለ ጌታ ኢየሱስ ተነበየ። ነገር ግን ፍጻሜው አላማረም። ቅድም አምጥተዋል ለእስራኤሎች ሊረግም የማይችል እንደሆነ ሲመጣበት የሚለቀቅበት እውነት ነበር የሚናገረው። ግን ተገዝቶ የመጣ ስለነበረ ጥሩ ነገር ያመጣው ሰደክቲቭ የምድያም የሞአብ ሴቶች ቆንጆ የነበሩትን ያንን ተአምር አይቶ ጽድቅን አይቶ ብርሃንን አይቶ ቅድም የጠቀስኩትን የእስራኤልን ሕዝብ በማይረባ ነገር ተሸጠ። ከዛስ አልፎም ደግሞ የጣዖት የተሰዋውን በሉ ይላል ቅድም የጠቀስከውን ጣዖት። ሌላው አየ ይሄ ሰው እንግዲህ ባህሪው ተገዝቶ የመጣ ነው። አሁንም እላለሁ በግዢ የተገኘ አገልግሎት፣ በግዢ በሽያጭ የተሰጠ አገልግሎት በላማዊ ነው። ምክንያቱም እሱ መጣ ለምስኪኖችም ሰጠ ነው የሚለው። በሌላው ክፍል ላይ ለማያመሰግኑትና ለአመፀኞች እንኳን እሱ ምንድን ነው ይላል? የገንዘብ ልዋጭ ነው ይላል እንዴ? ለማያመሰግኑት እሱ ምስጉን ነው ነው የሚለው እግዚአብሔር ቃል። እግዚአብሔር ይሄ እኛ የምናየው በምድር ላይ ያለው ከረንሲ
በሱ አይገመትም። ከዛ ውጪ ነው እግዚአብሔር፣ ከገንዘብ ውጪ ነው፣ ከምናየው ጠፊ ነው አይ ውጪ ነው። በላም ግን ጣግ የጠገበ በጣም በገንዘብ የተገዛ ነው። ያ ንጉስ አካብ ነው ያስመጣው አይደል እንዴ? ሲያስመጣው ዝም ብሎ በነጻ ያስመጣው ይመስላል እንዴ? ተገዝቶ ነው የመጣው። ስለዚህ ዛሬም በቤተ ክርስቲያን ትልቁ ችግር ይሄ ነው። አሁን አየህ በቤተ ክርስቲያን ተሐድሶ ላይ በምናይበት ጊዜ እኮ እነ ሉተር እኮ የተቃወሙት ጽድቅ በገንዘብ አይሸጥም እኮ ነው። ጻድቅ በእምነት ይኖራል ብሎ ነው ያንን ያመጣው። ስለዚህ ክርስቶስ ብቻ እነዛን አምስቱን ሶላዎች እኮ የቸነከረው ለዚህ እኮ ነው። ክርስቶስ ብቻ ሶላ ሶላ ክሪስቶ ሶላ ግሬሽያ ይላል፣ ጸጋ ብቻ ይላል። ሶላ ዲጎ እግዚአብሔር ብቻ ይላል። ስለዚህ ቃሉ ብቻ ሶላ ስክሪፕቸር ቃሉ ብቻ አታደባልቁት ባካችሁን። ይሄ እኮ ነው ሜሴጁ የነበረው እና ቤተክርስቲያን ውስጥ እንደገና ተቀብሮ የነበረውን ጽድቅ በማመን የሚገኘውን የጸጋውን ትሩፋት እንደገና ነው ያወጣው። ስለዚህ ዛሬም ቤተክርስቲያን ጸጋው ብቻ፣ ኢየሱስ ብቻ፣ ቃሉ ብቻ። ሶላ ዲጎስ ምንድን ነው? እግዚአብሔር ብቻ ይከበር። እግዚአብሔር ክብሩን ለማንም ሲነካበት ደስ አይለውም። ሰይጣን እኮ በቃ በጣም የሚገርም ነገር በሕዝቅኤል ምዕራፍ 26 ላይ እና ኢሳይያስ 14 ላይ በልብህ ነው የሚለው እኮ በልብህ ይላል። በሰሜን ተራራዎች ላይ ከፍ ከፍ እላለሁ አልክ ይላል። ከዛስ ምንድን ነው? በልዑል እመሰላለሁ አልክ ይላል። ገዛ እግዚአብሔር ሲጠላው ታየዋለህ። እና በልብ ውስጥ ያሉት እግዚአብሔርን ክብር ሲነካ እግዚአብሔር አይወድም። ሰይጣንን አንዴና ሳይራራለት ልክ ጴጥሮስ ላይ እንደተናገረው ሳይራራላቸው እስከ ፍርድ ቀን ጠብቋቸዋል ይላል። ስለዚህ እግዚአብሔር ክብሩን በገንዘብ እንዲቀየርበት አይፈልግም። እና በዚህ ላይ አየህ በጣም ልንጠነቀቅበት የሚገባ ነው። እና ሌላው የአሕዛብ ስምዖን የሚባለው ሰው ነው። በቤተ ክርስቲያን ታሪክ ውስጥ ጴጥሮስና ዮሐንስ ፊልጶስ የገለገለውን አገልግሎት ሊያዩ በመጡ ጊዜ ሲያገለግሉ የዮሐንስን ጥምቀት ነው የተጠመቁት፣ የመንፈስ ቅዱስ ጥምቀት አልተጠመቁም። ተአምር የሆነ ነገር ሲሆን አየና ወደ ቤቱ ሮጠ ነው የሚለው። የሚገርም ነገር እና ምንድን ነው ገንዘብ ይዞ መጣና ሊቀይሮ ፈለገ። ነገር ግን ጴጥሮስ አይተዋል፣ በቃ በጣም እንዴት አድርጎ እንደገሰጸውና እንደረገመው። ገንዘብና አንተ ምንድን ነው ጥፉ ነው ያለው። ዛሬም ቤተ ክርስቲያን ገንዘብ በገንዘብ የሚሸጥ አገልግሎት በገንዘብ ልቀይረው አልችልም። ስንት ትከፍለኛለህ ልዘምር? አደገኛ ነው፣ እርግማን ነው፣ በልአማዊ ነው። ስንት ትከፍለኛለህ ዛሬ መጥቼ ትንቢት ልናገር? በጣም አደገኛ ነው፣ በልአማዊ ነው። ምክንያቱም ጌታ ኢየሱስ ክርስቶስ ከብር ውጪ ነው የመጣው። ለዚህማ እኮ ዲያብሎስም እኮ መጥቶ እኮ የዓለምን ነገስታት ክብራቸውን ሁሉ አሳየው ነው የሚለው። ወድቀ ብትሰግድልኝ እነዚህ ሁሉ ላንተ ይሆናሉ አለው። ነገር ግን ጌታ አምላክን ብቻ አምልክ፣ አምልክ። ዛሬም በልአማዊ ከእግዚአብሔር ትምህርት ይሄ ነው አንደኛው። ሶስተኛው አየህ በጣም የሚገርመው በልአማዊነት ምንድን ነው? ፎልስ ቲቸር ምሳሌ ነው፣ የስህተት ትምህርት ምሳሌነት ነው። ይሁዳ 1:11 ብታነብልኝ ፓስተር ደስ ይለኝ ነበረ። እሺ አነባዋለሁ። በኢየሱስ ስም ወገኖቼ እነዚህን ክፍሎች ጥቅሶቹን ብትይዟቸው ጥሩ ነው። ይሁዳ 1:11 አንድ ምዕራፍ ነው ያለው። ይሁዳ ቁጥር 11 እንደዚህ ይላል፣ ወየውላቸው በቃየል መንገድ ሄደዋልና ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋልና በቆሬም መቃወም ጠፍተዋልና ይላል። ስለ ደሞዝም ምንድን ነው የሚለው? ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋልና። አየህ በቃ ቀጥታ እኮ ነው፣ ዳይሬክቲቭ ሜሴጅ እኮ ነው የሚናገር ያለው። ስለ በለዓም ነው የሚለው። ስለዚህ እኔ በወንጌል ምረባ ከሆነና የሚረባኝ ነገር ምሰበስብ ከሆነና በወንጌል ስም የማገኘው ሀብት ልንገር ከርስ አለበት። መቼም አሁን ቦታው ጊዜው ስለማይበቃ ነው እንጂ ቸርች ሂስትሪ እስከ ትውልዶች ድረስ ብዙ እርግማኖች አልፈዋል በቤተ ክርስቲያን ታሪክ ውስጥ አብረው የተጠቀሙ ሰዎች እና ለቤተ ክርስቲያንም ለዓለምም አይሆኑም። ያ አንዱ አሁን ለምሳሌ ኤንግልስ የሚባለው የኮሚኒስቶች አባት ከማርክስ
ሌኒን ኤንግልስ የሚባሉት እንግዲህ እኔ አንተ ኮሙኒስቱ ሽንፍር ካለበት ቦታ ነው የወጣ ነው በደንብ እናቃቸዋለን። ኢስተርኑን ሲመጣ የሚያስገርመው አባቱ ጋር ወደ ሉተራን ቤተ ክርስቲያን ነበር የሚሄዱት እና ለምንድን ነው የምንሄደው ይላል ልጁ። እና አባትየው የሚለው ምንድን ነው ጠበቃ ስለነበረ ኮኔክሽን እንዲኖረኝ ነው እዚህ ቤተ ክርስቲያን የመጣው። ክርስቶስን ፈልጎ አይደለም የሚመጣው የነበረ። እና ልጅ ተኮስኩሶ ያደገው በቤተ ክርስቲያን ውስጥ ህያው የሆነው የሰንበት ትምህርትን ተምሮ ክርስቶስ ኢየሱስን በማወቅ ሳይሆን ከቤኔፊት ጋር የተገኘን እምነትን ነው ይዞ የተለማመደው። ስለዚህ አባትየው ለኮኔክሽን ይፈልግ ነበር። በዛን ዘመን ትልልቅ አሪስቶክራትስ፣ በጣም የተማሩ ሰዎች ጀርመን ውስጥ ሉተራኖች በወርሺፕ ታይማቸው ላይ በቤተ ክርስቲያን ያለፈ ነገር እንደ ፕራይም ነበር በዛን ዘመን። ስለዚህ እዛ ገብቶ ከቤተ ክርስቲያን የሚገኘውን ጥቅም አመጣ። ነገር ግን ይገርማል ለልጁ አልጠቀመውም። እንግሊዝ ሲያድ ደብል ሰይጣን የገባበት ጥሩ ምሳሌ ነው የምነግር ያለሁት። እና ከሃዲ ሆነ ለኮሙኒስት ደግሞ መንቀሳቀስ ፋፋ የሆነ ነው ያፋፋ ነው። በጣም ኖሪሽመንት እንዲያደርግና የክደት ትምህርት እንዲበለጽግ ያደረገ ነው። በሙሉ ቮሊሞቹ ላይ በምታይስበት ሰዓት ዳርዊንን አምጥቶ አስመጥቶ ወደ ኮሙኒዝም አስገብቶ ቤተ ክርስቲያንን ያመሳት ሰው ነው የሆነው። ያ እንትን ነው የዚህ ሰውዬ ታሪክ ትንሽ እንትን እኔ ማጥንቼ አውቃለሁ። እና አባቱ አይሁድ ነው። አይሁድ ነው ናቸው። ሲናጎግ ይወስደው ነበር፣ ምኩራብ እየወሰደው እዛ ያመልኩ ነበር። ከዛ እንዳልከ ወደ ሉተራን ቤተ ክርስቲያን ሌላ ከተማ አቲንግ ወደ ዊትንበርግ ነው ሄዱት። ዊትንበርግ ላይ በሚሄዱበት ጊዜ የአይሁድ ሲናጎግ የለም። የአይሁድ ምኩራብ ስለሌለ ያደረገው ነገር ምንድነው? ወደ ሉተራን ቤተ ክርስቲያን ነው የወሰደው። ሉተራን ቤተ ክርስቲያን ልጁ ግን ይሄ ሲጠይቀው ለምንድነው እዚህ ያመጣን ሲል ለቢዝነሳችን ጥሩ ነው። ስለዚህ ልጁ ከዛ ጊዜ ጀምሮ ለካስ የሚከተለው ለቢዝነስ ነው እንጂ አምኖበት አይደለም የሚል ነገር ውስጡ ገባ። እንዳልከው the rest is history እንደሚባለው ያ ላይ እንግሊዝ ላይብረሪ ውስጥ ገብቶ እነዚህን ማኒፌስቶች ጻፈ ማለት ነው። ዛሬ እንግሊዝ እንደ ማርክስ የሚባለው እንትን ማለት ነውና ያባትየው ገንዘብ መውደድ ያ እምነቱን አሳልፎ መስጠቱ ልጁ በአለም ላይ ዛሬ ትንሽ ትልቅ ችግር የፈጠረውን ነገር እንዲፈጠር አድርጓልና ስለዚህ በዚሁ አጋጣሚ ምለው ነገር ምንድነው ፋይናል ቶት ከማለት በፊት ይሄ በለዓማዊነት በጣም ካልተጠነቀቅን በስተቀር ይጋባል። በትክክል ሰዎች ወደዛ መጎምጀት ሊገቡ ይችላሉ። በትክክል አሁን ለአገልግሎት እግዚአብሔር በቤቱ ያሳደጋቸው እኛ በለዓማዊነት በመጎምጀት ህይወት የምንከተል ከሆነ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ስላለ የሚያዩትን ይመስላሉ። ይገርማል። እና የኛ ከዚህ ነገር ነጻ መሆን ትውልድን መታደግ ነው። በቤተ ክርስቲያን ውስጥ የአንድ ሰው ጥፋት ብቻ ሆኖ አይቀርም። የአንድ አገልጋይ ጥፋት ብቻ ሆኖ አይቀርም። አስከትሎም ሄደው አለ። እነዚህ ተናናሾቹ ከምትሰናከሉ የወፍጮ ድንጋይ በአንገት ላይ አድርጎ ወደ ባህር ቢገባ ይሻለዋል ነው የሚለው። ማሰናከያን አቆመ እኮ ነው የሚለው። ስለዚህ በእውነት ለአገልጋዮች ለምናገለግል ሰዎች ሪሊ ጠንከር ያለ ነገር መናገር የምፈልገው በዚህን ሰዓት የምትሰሙኝ እንደ ቀላል አንውሰደው የስህተት ትምህርትን የስህተት ልምምድን እንደ ቀላል አንውሰደው። ምክንያቱም አንድ ነፍስ ተሰናከለች ማለት የወፍጮ ድንጋይ በአንገታችን ላይ አድርገን ወደ ባህር ብንገባ ነው የሚቀለው። ፍርድ አለው፣ ዋጋ ያስከፍላል። ለምን እንደ ቀላልኛ ፌስቡክ ላይ ወጥተን እንደ ቀላል መድረክ ላይ ወጥተን እንደ ቀላል ዩቲዩብ ላይ ወጥተን የምናደርገው ነገር ለገንዘብ ተብሎ የምናደርገው ነገር የአንድን ሰው ህይወት ያሰናክላል። ያ ደግሞ በኢተርኒቲ በዘላለም ውስጥ ዋጋ ያስከፍላል። እጅግ ስለዚህ ይሄንን ነገር በዚሁ አጋጣሚ ላስተላልፍ ብዬ ነውና የፋይናል ቶት በልና ከዛ የመጨረሻውን እንትን ተነጋግረን ሌላውን ለሚቀጥለው ሳምንት እናስተላልፋለን። እና አራተኛው አየህ የበላማዊ ኔቸር ግልብ የሆነ ነጻነት ያለበት በቃሉ አለመያዝ ምሳሌ ነው። በላማዊነት ግልብ የሆነ በቃ ሁሉን ነገር ልታደርግ የምትችል ነገር ግን የቃሉ ባለስልጣንነት የለም በላማዊ ትምህርት ላይ።
አሁን አየ ቤተክርስቲያን በጣም ትልቁ ገጠመኝ ካጋጠማት ውስጥ አንዱ ይሄ ነው። በላማያን አየ ልክ በዚህ በጴርጋሞን ቤተክርስቲያን ተሰክስገው ተቀምጠዋል። እንደ ነቁጣ ተቀምጠዋል። ደግሞ በጣም የሚገርምህ ነገር በጣም ጠልቷቸዋል ጌታ ኢየሱስ። እንደገና ደግሞ ዝም አልክ አልተቃወምክም እነዚህን እኮ ነው የሚለዋለው። እና አንዱ ሌላው ግልብ የሆነ ነፃነት ከቃሉ ውጪ የሆነ አለመያዝ በቃሉ አለመያዝ ምሳሌነት ነው። እና በተለይ ገላትያ ምዕራፍ 5 ቁጥር 17ን ብታነብልኝ ደስ ይለኛል። እሺ አነባለሽ። እንደዚህ ይላል፣ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና ስለዚህ እርስ በርሳቸው ይቀዋወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። አሜን። የምትወዱትን ልታደርጉ አትችሉም ነው የሚለው። ስለዚህ ሰውነቴ ከፈለገ ይሄንን የፈለኩትን ነገር በእግዚአብሔር ፊት ጽድቅ የሌለው ጸረ ጽድቅ ከሆነ ላደርገው አልችልም። በአንድ ወቅት ይገርማል፣ እየሄድኩ እያለሁ በአውሮፕላን ላይ ወደ አዲስ አበባ አንድ ወጣት ልጅ አገኘሁኝ እና ቆይቶ ስንጨዋወት በጣም ጥሩ ጨዋታ ይጫወታል ልጁ እና ደስ አለኝ። ታናሼ ነው ሳያው ሁኔታው ምናምን አነስ ይላል ከኔ እና ስጸልይ አየኝና እንዴ ክርስቲያን ነህ እንዴ አለኝ። እኔም ክርስቲያን ነኝ አለኝ። በኋላ እያወራን ስንሄድ የሚገርምህ ነገር ግን እኮ በጣም እኮ ይሄ ክርስትናው ይሄ ድሮ አንተ በነበርክበት ዘመን አሁን እኮ ኢትዮጵያ እንደሱ እንዳይመስል አሁን ፋናቲሲዝም ሄዷል አለኝ። ከዛ በኋላ ትንሽ ብሬክ መያዝ ጀመርኩኝ እኔ አላ በጣም እንዴት ነው ፋናቲሲዝም እስቲ ብትነግረኝ ብዬ ስገልጽለት፣ አይ በቃ እኮ አየህ ክርስቶስ ኢየሱስ አንዴ እኮ ከሞተልን በኋላ አለኝ በነጻነት እንድንኖር ነጻ አወጣ። እንዴት መሰለህ እንዴት በቃ እኔ የተሸወደ ቃል ክርስቶስ ኢየሱስ በነጻነት እንድኖር በነጻ አወጥቶናልና ምን ችግር አለ እናለና ሶሪ አለና ሆስቴሷን ሲጠራት አንድ ትንሽ እንትን ሊከር አዘዘና መጨለጥ ጀመረና ከዛ በኋላ ትንሽም አሁንም ደገመ እና ትንሽ ሞቅ አለው እና በቃ ምን መሰለህ በቃ በነጻ ነው የምኖረው። ይሄ ቦዲ እኮ አየህ ራሱ የተሰራው አለኝ ዝሙትም ሲፈልግ ምንም ሲፈልግ ልትከለክለው አትችልም። ኦልሬዲ በቃ ይሄን ሁሉ ጌታ ያውቀዋል አለኝ። በኋላ እዛ ላይ በቃ መከራከር ጀመርንና የሚገርም ረጅም ሰዓት ክርክር ነው ያዝ ነው። እና በእምነት ሁሉ ነገር ሆኗል እኮ በቃ ሁሉ ነገር እኮ ተሰጥቶናል ስሙን ሁሉ ሰጥቶኛል አለኝና ከፈለክ አለኝና ሆትሜል ነው የነበረው በዛን ጊዜ እና ከፈተና ስሙን ጠቀሰና ምንም አይደለም አሁን ብጠቅሰው ጥሩ ነው ለትምህርታችን ስለሚሆን ምናምን ጂሰስ ይላል እና ከዛ ሲል ይሄ ጂሰስ የሚለው ታዲያ እንዴት ነው ስለው አዎ ህይወቱን ለእኔ ከሰጠ እንዴት ስሙን አይሰጠኝም አለኝ። አየህ ይሄ በላማዊ ትምህርት ነው። አንድ ስም ብቻ ነው ያለው። የስሙ ማዕረግ ደግሞ ከስምም በላይ የሆነ ስም ሰጠው ነው የሚለው። አለቅነት፣ ጌትነት፣ ስልጣናት በስሙ እንዲገዙለት። ይሄ ስም የቂጣ ጓደኛ ልናረገው አንችልም፣ አናወርደውም ወደታች። ከፍ አድርገን በከፍታው በአጸዱ ላይ ሆነን ልንሰግድለት የሚገባው ወንጌል ይህንን ነው የሚያስተምረን። ስለዚህ ይሄ ምንድን ነው? በላማዊነት ነው። ነፃ ግልብ የሆነ የምትወዱትን ልታደርጉ አትችሉም ነው የሚለው። እንደገና ደግሞ በሮሜ ላይ በጣም መቼም ሮሜ 8 የሚገርምህ ነገር አንድ እግዚአብሔር ሰው ነበሩ አስተማሪ ናቸው እና ደስ ይለኛል ምን ይላሉ ሮሜ 8 የሙሉ የወንጌል መጽሐፍቶች ካቨር ነው በቃ ልባድ ነው ይላሉ። እውነት ነው ሮሜ 8 እዛ ላይ ምንድን ነው የሚለው የምትወዱት ስጋ በመንፈስ መንፈስን በስጋ ላይ ምንድን ነው ይቃወማሉ ነው የሚላል በስጋ ያሉት ይላል ፍጽሞ እግዚአብሔርን ደስ ሊያሰኙት አይችሉም ነው የሚለው። ስለዚህ በእውነት በላማዊነት አንደኛው አራተኛው ምልክቱ ግልብ የሆነ ነፃነት ቃሉ ያልያዘው። ቃሉ እኮ በቀንብ ይይዝሃል እኮ ቃሉን ስታነግሰው እና ስታስቀምጠው በውስጥ ያለውን ኃጢአት ያጋልጠዋል እየቆፈረ ነው የሚያወጣው። ቃሉ እኮ ጅማትና ቅልጥምን እንደሚለይ ቅድም የአፉ ሰይፍ እንዳልነው ጅማትና ቅልጥምን እስከሚለይ ድረስ ሁለት አፍ ካለው ሰይፍ የተሳለ ነው ይላል። ድብቅ ኃጢአትን ያጋልጣል። ነገር ግን በላማዊ ትምህርት ዛሬ በቸርች አለ በደንብ ነክሷል ቃሉን እንኳን እና አሁን ራሱ እንኳን
ትልልቅ ዲኖሚኔሽኖች በጠራልህም ምንም አይደለም አሁን እነዚህ ሜንላይን ቸርችስ የሚባሉት ቴዎሎጂካል ስኩሎቻቸው በቃ በጣም ደብዝዘዋል ሲያስተምሩ ምንድነው የሚሉት አማኞች አይደሉም ስለዚህ ምን ይላሉ መሰለ ይላል ነው የሚለው እንጂ ጌታ ኢየሱስ ተናገረ አይሉም ይላል እኔ አላምነውም ማለት ነው በኔ በኩል ሳይሆን ይላል ብሎ ነው የሚያስተምረው ስለዚህ ደሞዙን ቦልቶ ይሄዳል የካሌጅ ፕሮፌሰር ሆኖ አስተምሮ ኢየሱስ ክርስቶስ በጥብሪያዶስ ባህር ሊሄድ እንደማይችል አውቃለሁ አፕ ትረስት ፕሬሸርን ሊይዘው አይችልም ይላል ይወድ ቃል ወደ ታች ነው ይሰምጣል ይላል ነገር ግን ይላል ነው የሚለ እኛ ግን ይላል ሳይሆን አለ እናምነዋለን በላማዊ ትምህርት ይሄ ነው የሳተ ነው ነፃነት ያለበት አለ ቦታውን ነፃነት ያሰጠ ነው ስለዚህ ሰታኒክ ነው ስለዚህ ቤተክርስቲያን ዛሬም ነገም እስከ ዘላለምም ጌታ ኢየሱስ ክርስቶስ እስኪመጣ ድረስ እስከምንተነጠቅ ድረስ ቤተክርስቲያን ከኃጢአት ጋራ ምንድነች ግብ ግብ መፍጠር አለበት ደምን እስከ ማፍሰስ ድረስ ኃጢአትን አልተቃወማችሁም ይላል ስለዚህ ኃጢአትን አለመቃወም ግልብነት በጣም አደገኛ ነው ስለዚህ ለደግሞች እነዚህ አራት ነገሮች በጠቅመው በናገረው ደስ ይለኛል ወገኖች ሆይ አንደኛው የበላማዊነት ምልክቱ campaigning of self seduction በጣም በአይን የሞላ ከእምነት የራቀ ማንነትን አጸድ ውስጥ ማስቀመጥ መገንባት ራስን ከክርስቶስ ኢየሱስ የበለጠ አድርጎ ራስን ማስቀመጥ ራሱ በላማዊነት ነው ኢየሱስ በዙፋኑ በማዕረጉ ደማቅ ሆኖ ይኖር ዘንድ የሚነክስ የሚኖር ለዘላለም የሚኖር አምላክ ሆነ ንጉስ ሆነ ፈጣሪ ሆነ ሁሉን ሰሪ ሆነ እግዚአብሔር አብ ደግሞ ከስምም በላይ ስም የሰጠው አለቅነትና ጌትነት ስልጣናት ሁሉ በስሙ ይገዛለት ዘንድ ክርስቶስ ኢየሱስ በማዕረጉ በዙፋኑ ካለ ከበላም ትምህርት የራቀነን ሌላው ሁለተኛው ቅድም የጠቀስኩት ነገር አለ በላማዊነት ትንቢት ራእይ በገንዘብ ልዋጭ ከመጣ ገንዘብ የነካው ከሆነ ወገኖቼ በላማዊነት ነው አትንኩት እሱን በነጻ ክርስቶስ ኢየሱስ ነጻ እንድንሆን አድርጎናል በነጻ ሰጠ ነው የሚለው እሱ ለማያመሰግኑት ምስጉን ነው ይላል ምስጉን ነው ኢየሱስ ስለዚህ በብር በመነሄ በመናዩ የምድር ካረንሲ ጠፊ በሆነ ነገር አይገመትም አይካተትም ጽድቅ በክርስቶስ ኢየሱስ ብቻ በማመን የሚገኝ ነው የእምነት አባቶችን በዕብራውያን ምዕራፍ 11 ወገኖቼ ጊዜ ስታገኙ ብታዩት ብታነቡት በውስጡ የሚፍለቀለቅ መንፈሳችሁን የሚያድስ የሚያነሳሳ መልእክት ታገኛላችሁ። ሶስተኛው በላማዊነት ምንድነው? ፎልስ ቲቸር ምሳሌ ናቸው። የውሸት ትምህርትን የስተት ትምህርትን የሚያስተምር ነው። ይሁዳ 1 ቁጥር 11 ቅድም ፓስተር አስራት ያነበበውን ብታነቡት ደስ ይለኛል። ይሁዳ ምዕራፍ 1 ቁጥር 11 እዩት አንብቡት። አራተኛው የልብ ግልብ የሆነ ነጻነት ከቃሉ ውጪ የሆነ አንዱ ምሳሌ እሱ ነው። ቃሉ የማይዘው ማንነት በቃሉ ግብረገብነት የማይሄድ ቃሉን መመሪያ ያላደረገ ማንነት በላማዊነት ነው። እና ገላትያ ምዕራፍ 5 ቁጥር 17 ቅድም ፓስተር 11 ብለዋል። የምትወዱትን ልታደርጉ አትችሉም ይላል። የምንወደው ለናደርግ አንችልም ወገኖቼ ቃሉ የሚለውን ግን ብናደርግ ዋጋን ከፍላለን። ቤተክርስቲያን ዛሬም ሰባኪያኖችም ይሄን መልእክት መታዳመጡ ዘማሪያኖችም በተለያየ ቤተክርስቲያን አንገልግሎት የምታገለግሉ እግዚአብሔር አብ በአብነቱ ወልድ መንፈስ ቅዱስ በስላሴነታቸው ጌታ ኢየሱስ ክርስቶስ ባዳኝነቱ አክብሩት አትሽጡት አትሽጡት በሱ ረባት ታገኙ። ይህንን ስል ደግሞ አለ ገንዘብ ደርቀን እንኑሩ አይደለም። እግዚአብሔር የሚያደርገው አሰራርና አገባብ አለው። ማንበብ እንችላለን በእግዚአብሔር ቃል ላይ የሚያበራየውን በሪያ አፉን አትዝጋው ይላል። ሁሉ በስርዓት እንድንሆን ነው። ነገር ግን ጮሌነት በክርስቶስ ኢየሱስ ቤተ ክርስቲያን ውስጥ አይሰራም። ስለዚህ ዛሬም ልክ እንደዚሁ ታግሰሃል ልትነቅፋቸው አልቻልክም። የበላምን ትምህርት የሚያስተምሩ አሉ ይላል። ሳኪዝም የሚለውን ቅድም ተቀሸላችኋል መስሎ የተቀመጠ በቤተ ክርስቲያን ዛሬም እንቃወማለን በጌታ በኢየሱስ ክርስቶስም። ከዚህ መድረክ ላይ ሆነን እኔና ፓስተር አስራት እንጸልያለን። ፓስተር አስራት ጸሎት ይመራናል።
ብር የበገዛው ማንነት እንዳይኖር ይሄ ሁሉ ለጣዖት የታረደው እንዲበሉና እንዲሰስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረው የበልዓም ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምቅፍቅፍብህ ነገር አለ ይላል። እኔ ልነቀፍ አልፈልግም ወገኖቼ፣ እናንተም ልትነቀፉ አይገባም። የበልዓም ትምህርትን እንቃወማለን በጌታ በኢየሱስ ክርስቶስ ስም። ፓስተር ጨርሻለሁ። ጌታ ይባርክ። ጌታ ይባርክ። አማን። በጣም ጥሩ አድርገህ ነው ያስቀመጥከውና የዛሬውን ጥናት እዚህ ላይ እናቆምና በሚቀጥለው እንቀጥላለን። ግን መጨረሻ እምለው ነገር አለኝ። ምንድን ነው? ለዚህ ቤተክርስቲያን የተጻፈው መልእክት ከባድ ነው። በጣም ስንመረምር ራሳችንን ብዙዎቻችንም እዛ ውስጥ አለን። ትክክል ነው። ቤተ ክርስቲያን መታገስ የሌለባትን ነገር የታገስናቸው ነገሮች፣ ብላይንዳ የሰጠናቸው ነገሮች ብዙ። አሁን እዚህ ጋች ቤተ ክርስቲያን የምትነቀፍበት በቤተ ክርስቲያን መካከል ብዙ ነገር አለ እና እኛም ነፃ አይደለንም። እና ግን የዚች ቤተ ክርስቲያን ድምዳሜ በሚቀጥለው በምናጠናበት ጊዜ ጌታ ተስፋም ሰጥቶ ንስሐ ብትገባ ብትመለስ እግዚአብሔር ሪዋርድ እንደሚያደርጋት እግዚአብሔር ካለችበት ነገር እንደሚያወጣት ተስፋ አለ። እንዳው በጨለምተኝነትም መጨረስ አልፈልግም። የስ በብዙ ነገር የተሳሳትንበት አለ። በቃሉ ራሳችንን ስንመዝን ብዙ የማያልፉ ነገሮች አሉ። በመድረኮቻችን ላይ፣ በስብከቶቻችን፣ በፕራክቲስ አማን ቤተ ክርስቲያን በሶስት ነገር ነው የምትስተው። አንደኛ በአስተምሮቷ ልስት ትችላለች። ሁለተኛ በልምምድ ልትሳሳት ትችላለች፣ ፕራክቲስ የምታረገው። ሶስተኛ አስተዳደራዊ ስህተት ልትሳሳት ትችላለች። እነዚህ ነገሮች እግዚአብሔር ቃል ወደኛ ሲመጣ በአስተምሮ ስህተን ከሆነ ልናርም ይገባል። በፕራክቲስ ስህተን ከሆነ ቅድም ያነሳናቸው ነገሮች አሉ። በእግዚአብሔር ቤት መሸጥ የሌለባቸው ነገሮች ሲሸጡና ያላቸውን ቫልዩ እንዲያጡ የተደረገበት ትልቅ ኃጢአት በቤተ ክርስቲያን ተሰርቷል። ይህ ትልቅ ጥያት በቤተክርስቲያን ተረስቷል። የእግዚአብሔር ነገር በገንዘብ ሆኖ ማለት ነው። የእግዚአብሔር ነገር በነፃ ተቀብላችኋል፣ በነፃ ስጡ ብሎ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ አስተላልፏል። መንፈሳዊ ነገር ለገበያ ሊወጣ አይገባም። ሁል ጊዜ ሊወጣ አይገባም። ቅድም እንዳልከው ባላንሱን ለመጠበቅ ለሚያበራየው በሬ አፉ አይታሰርም። የሚያስፈልገው ነገር ይደረጋል። ሰዎች ይራቡ፣ ሰዎች እንደው በገዳማዊነት በጨርቅ ለብሰው እንደዛ እየተባለ አይደለም። ግን አላስፈላጊ ለእግዚአብሔር ብለን የገባንበት ኮራፕሽን፣ የእግዚአብሔር ቤት ቤተ ክርስቲያን እንሰራለን ብለን የገባንበት ኮራፕሽን፣ ቢልዲንጎችን እንሰራለን ብለን የገባንበት ኮራፕሽን፣ ፈንድሬይዚንጎች፣ ኦዲት የማይደረጉ እነዚህ ነገሮች ሁሉ የዘመኗን ቤተ ክርስቲያን ጥያቄ ውስጥ ያስገባሉ። ቤተ ክርስቲያን የዘመኑ አማኝ ንስሐ ሊገባበት የሚገባ ነው። አካውንታብሊቲ ያስፈልጋል። ቤተ ክርስቲያን አካውንታብል መሆን አለባት፣ በእግዚአብሔርም ፊት፣ በሰውም ፊት፣ በመንግስትም ፊት። ይህንን እንግዲህ ሁሉም የሚያልፉበትን እያጠቃለልኩ ነው የምናገረውና ስለዚህ በዚህ ነገር ሁሉ በእግዚአብሔር ስም ሰዎች ራሳቸውን ስም የሚገነቡበት ዘመን ስለሆነ ንስሐ ልንገባ ልንመለስ እግዚአብሔርን ልናስቀድም እኛ ዝቅ ልንል እሱ ከፍ ሊል ያስፈልጋል። እና ይሄንን ለምናገለግል ሰዎች በዘመኑ እንድናገለግል ዕጣ የደረሰብን ሰዎች ልብ ብለን በእውነት እግዚአብሔር ቃልን አምነን ነገሮቻችን እንድናስተካክል ምናልባት ወደ ኒቆላያን ስንገባ ብዙ ነገር ልናነሳ እንችላለን። እና ይሄን ለሚያምኑ ሰዎች እላለሁ፣ ለሌሎች ለማታምኑ ሰዎች ለዚች ቤተ ክርስቲያን አንዱ እግዚአብሔር የገሰጸው ከእግዚአብሔር ውጪ የሆነ ኑሮ የሚኖሩ የጣዖት አምልኮን የሚያመልኩ ያ ነገር በመጨረሻ ዋጋ ሊያስከፍል እንደሚችል እንደዚህ አይነት ልምምድ የምትለማመዱ እግዚአብሔርን የማታመልኩ ነገር ግን ጣዖት የምታመልኩ በራሳችሁ ያላችሁ እግዚአብሔርን የማታምኑ ሰዎች በዚህ ምሽት ይሄ ነገር ጌታ እንዳለ ሕይወት የሚሰጥ ከዚህ ነፃ የሚወጣ ከሰይጣን ነፃ የሚወጣ እግዚአብሔር እንዳለ አምናችሁ ወደ እግዚአብሔር እናንተ ደግሞ ዞር እንድትሉ ለእናንተ ጥሪ እናደርጋለን። ይሄ መልእክት ዛሬ አብዛኛው የሚመለከተው ቤት ውስጥ ያለውን ነው፣ ቤተ ክርስቲያንን ነው የሚመለከተው። ግን ለማታምኑም ደግሞ
ወደ እግዚአብሔር እንድትመጡ የሰይጣን ነገር የጣዖት ነገር ታቃላችሁ። በተለይ በእያንዳንዱ በተለይ በአፍሪካ ያለ ሰው በሌሎችም ሀገሮች ያለ ሰው የጣዖት አምልኮ ምን እንደሆነ ልናብራራ ያስፈልግም። ያንን ነገር ሁሉ ጥተን ወደ እግዚአብሔር ዞር እንድንል እግዚአብሔር ይፈልጋልና ይህንን ጥሪ እናደርጋለን። የሚቀጥለውንም ሳምንት እናጠናለን። አማን የመጨረሻ የምትለው ነገር ከሌለ በጸሎት እንጨርሳለን። የሚቀጥለው ሳምንት እንዳልከው እንግዲህ የኒቆላውያንን ትምህርት ካለ በኋላ እነዚህን ሁለቱን ቅድም ያልኩት ባይነሪዎቹን ጠላቶች በጣም ጸረ ጽድቅ የሆኑትን ካየ በኋላ ግን መፍትሄውን ይናገራል። ስለ ንስሐ ይናገራል። በኤፌሶን ያለው ነው እና በሚቀጥለው አይተነው ወደዛ እንገባለን እና ሰፊ ነው እና እንዘጋጅበት እና ወገኖች ያልሰሙም ካሉ ይሄ የማይቋረጥ የሚቀጥል እንደሆነ እና እንዴት እንደሆነ ሶሉሽኑን ጌታ ኢየሱስ ፕሪስክሪፕሽን ሰጥቷታል። ይስ እናሱን እናያለን እና ጌታ ይባርክ ፓስተር፣ በጣም ጥሩ አድርገን ያካፈል። እግዚአብሔር ይባርክ አንተም በጣም። ይሄን መልእክት ሼር አድርጉ እስቲ። እግዚአብሔር ስለረዳን ቃሉን እንድንነጋገር ጸልየን እንጨርሳለን። ጌታ ሆይ ይህንን መልእክት እንድንነጋገር ራሳችንንም በዚህ ውስጥ እንድናይ አቤቱ እግዚአብሔር ሆይ ስለረዳህን ይህን ጊዜ ስለሰጠህን እናመሰግናለን። ጌታ እግዚአብሔር ሆይ ከዚህ ቤተ ክርስቲያን ከጠንካራ ጎኗ ከታማኝነቷ እግዚአብሔር ሆይ ምንም እንኳን በሰይጣን ዙፋን ባለበት ቦታ ብትኖር ነገር ግን እምነት ያልጣሉ ቅሬታዎች ያላት ቤተ ክርስቲያን ስለሆነች አሁንም እግዚአብሔር ሆይ ሁሉ ነገር ተጠራርጎ በቃ ቤተ ክርስቲያን ክብሯን ያጣች የሚመስልበት ዘመን ላይ ቅሬታዎች ስላሉ እግዚአብሔር ሆይ ኤልያስ ብቻዬን ቀረው አለ። ነገር ግን አምላካዊ መልስ ለሰይጣን ለጣዖት ያልሰገዱ 7000 አሉኝ እንዳለ እግዚአብሔር ሆይ በዘመናት መካከል አንተን የሚፈሩ ጌታ እግዚአብሔር ሆይ አንተን ለገበያ የማያወጡ አንተን በጓዳቸው የሚያከብሩ እውነተኞች እግዚአብሔር ሆይ በዚች ቤተ ክርስቲያን እንዳሉ በዘመናችንም ስላሉ እናመሰግናለን። ጌታ እግዚአብሔር ሆይ በብዙ ፈተና ውስጥ እያለፉ አንተን ስለሚያከብሩ ቅዱሳን በዓለም ዙሪያ ስላሉት ሁሉ አሁንም ጸጋ እንዲበዛላቸው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም መንፈስ እንዲያግዛቸው እንጸልያለን። ጌታ እግዚአብሔር ሆይ እቺ ቤተ ክርስቲያን አንተ ጌታ ሆይ ወደ እሷ ስትመጣ ያለውን ነቀፌታ ደባብሰ አላለፍክም። ነቅሰ አውጥተ ገስሳታል። ንስሐም እንድትገባ ነግረሃታል። ጌታ ሆይ አቤቱ እግዚአብሔር ሆይ ሁላችንም በፊትህ ንጹህ ነው ብንል ኃጢአት የለብንም ብንል ሐሰተኞች ነንና እውነትም በእኛ ዘንድ የለምና በአንድም በሌላም እግዚአብሔር ሆይ እኛም በዚህ ነገር ተጠያቂዎች ስለሆንን እግዚአብሔር ሆይ ምሕረትን እንድታደርግልን ይቅር እንድትለን በጌታ በኢየሱስ ክርስቶስ ስም እንጸልያለን። አቤቱ አንተን ሳናከብር ራሳችንን ለማሳየት አቤቱ እግዚአብሔር ሆይ ሰዎች አንተን እንዳያዩ ወደኛ እንዲመለከቱ ወደ እያንዳንዱ አገልጋይ እንዲመለከቱ እግዚአብሔር ሆይ የሰው ነገር ከፍ ከፍ ያለበት ዘመን ላይ የምናገለግል እኛ ጌታ እግዚአብሔር ሆይ በኢየሱስ ስም አቤቱ እግዚአብሔር ሆይ ምሕረት እንድታደርግልን ዝቅ ማለትን እንድታስተምረን እኛ ዝቅ ብለን አንተ ከፍ እንድትል እግዚአብሔር ሆይ በጌታ በኢየሱስ ስም እኔ ላንስ እሱ ሊከብር ይገባል እንዳለ መጥምቁ ዮሐንስ እንደዛ እንድታደርገን ዝቅ የሚል ልብ እንድሰጠን አንተን እንድናሳይ ራሳችንን እንድናሳይ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንድትረዳን በኢየሱስ ስም እንጸልያለን። ጌታ ሆይ የተለያየ አምልኮ ውስጥ ያሉ አንተን የማያውቁ በሰይጣን እስራት ውስጥ ያሉ በዚህ ከተማ ሰይጣን እንደነገሰ እግዚአብሔር ሆይ በብዙዎች ሕይወት በሰይጣን የተያዘ አቤቱ አንተን የማያውቁ የዚህ ዓለም ገዢ ጌታ እግዚአብሔር ሆይ አይምሯቸውን የያዘ ሁሉ ጌታ ሆይ ዓይናቸውን እንድትከፍት አቤቱ ይሄ የእውነት ወንጌል እንዲደርሳቸው ነጻም እንዲወጡ እግዚአብሔር ሆይ እንድትረዳቸው በኢየሱስ ክርስቶስ ስም እንጸልያለን። ጌታ እግዚአብሔር ሆይ አንተ ሁሉን ቻይ ነህ፣ በሁሉ ስፍራ የምትገኝ ነህና አንተን ለምትፈልግ ነፍስ በዚህ ሰዓት እንኳን ነጻ መውጣት ለምትፈልግ ነፍስ እግዚአብሔር ሆይ አንተ ነጻ እንድታወጣ ራስን እንድትገልጥላት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንጸልያለን።
እግዚአብሔር ሆይ ስለነበረን ጊዜ ተባረክ። ጌታ ሆይ በዚህ ስፍራ ይሄ መልእክት ወደ አንተ እንዲደርስ የረዱንን ወገኖች በዚህ ስፍራ ያሉትን እግዚአብሔር ሆይ እንድትባርካቸው በኢየሱስ ስም እንጸልያለን። ጌታ ሆይ ክብር ሁሉ ለአንተ ይሁን። ጌታ ሆይ ስለነበረን ጊዜ ስለወንድሜ አማንም አመሰግናለሁ። አሁንም አብዛለት፣ የቃል ደጆች አሁንም ይከፈቱለት። ክብር ሁሉ ተጠቅልሎ ለአንተ ይሁን በኢየሱስ ክርስቶስ ስም። እግዚአብሔር የተባረከ ይሁን። ቅዱሳን ከቦታ ሁሉ የተከታተላችሁን በጣም እግዚአብሔር ይባርካችሁ። ይሄንን መልእክት ሼር አድርጉ። እግዚአብሔር በዚህ አስተምሯችሁ ከሆነ መልእክት አግኝታችሁ ከሆነ ሼር አድርጉት፣ ሌሎችም እንዲሰሙና ራሳቸውን እንዲያዩበት ነገራቸውን እንዲያረሙበት ይሁን። ሳምንት በዚህ ሐሳብ እንቀጥላለን። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ተባረኩ። ጥያቄ ካላችሁ ሐሳብ ካላችሁ በፌስቡካችን ኢንቦክስ ብታረጉልን ለናይና መልስ ልንሰጣችሁ እንችላለን። በነገር ሁሉ እግዚአብሔር ከናንተ ጋር ይሁን። ተባረኩ። ጨርሰናል።